Alas Wak Tawi. ሰላም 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 የተከበራችሁ አድማጮቻችን በእያላችሁ በሰላማችሁ ይብዛ። የዛሬው ፕሮግራማችን እንጀምራለን። ዛሬ በሚኖረን ፕሮግራም እንግዲህ መዲናችን አዲስ አበባ ላይ ያለውን ተጨባጭ እየተከናወነ ያለውን ነገር በተለይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ትላንትናም አንስቼላችኋለሁ የአዲስ አበባ ችግር ዘርፈ ብዙ ነው። አዲስ አበባ ላይ ያሉ ኢትዮጵያ በአዲስ አበባ ትገለጻለች፣ አዲስ አበባም በኢትዮጵያ ትገለጻለች። ስለዚህ አዲስ አበባ ላይ የሚሰሩ ያንዳንዱ ነገሮች ሀገራችንን ይገልጻሉ። ስለዚህ ምን እየተሰራ ነው መዲናችን አዲስ አበባ ላይ? ሀሜት ላይ ነው ያላችሁት ወይስ ስራ እየሰራችሁ ነው የሚል ጥያቄ በስፋት ይነሳል። ዛሬ ትላንት ከትላንት በስቲያ የ60 ቀናት መርሃ ግብር በመዲናችን አዲስ አበባ እየተከናወነ ይገኛል። ከንቲባ አዳነች አቤቤን ጨምሮ ሌሎች ባልደረቦቻቸውን ጭምር ወደ ከንቲባ ቢሮ ለመደወል ሞክሬ ነበር። አቶ ጃን ጥራር ጋርም ለመደወል ሞክሬ ነበር። አይ ቲንክ እሳቸው እዚህ ያሉ አይመስለኝም። እዛ አካባቢ ላይ እየተከናወነ ያለውን ነገር ለማየት እንሞክራለን። የተከበራችሁ አድማጮቻችን፣ ዛሬ አዲስ አበባ ላይ በርከት ያሉ ነገሮች እናነሳለን። ጎረቤት ሶማሊያም እንሄዳለን። ከዚህ ከአሜሪካ ጦር ማስገባት ጋር በተያዘ ከእኛ ሀገር አጠቃላይ ተጨባጭ ሁኔታ ጋር በተያዘ እንደዚሁ እናነሳለን። ግብርናን በተመለከተ እንግዲህ የግብርና ሚኒስቴር በዚህ ዓመት ወደ 336 ሚሊዮን ኩንታል እህል አምርቻለሁ እና ይሄ ደግሞ የኢትዮጵያን ህዝብ ይመግባል። ምክንያቱም 336 ሚሊዮን ኩንታል እህል ከተመረተ የሀገራችን ህዝብ ይመግባል የሚል ሐሳብ ይነሳል። ታዲያ በዚህ ጥያቄ ውስጥ እንግዲህ ለምን የምግብ ዋጋ ንረቱ ከፍተኛ ሆነ ለሚለው ጥያቄ አሁንም ሰበቡ ሰው ሰራሽ አሻጥር አለ የሚል በቂ ወይንም ምክንያት የሌለው መልስ ነው እየተሰጠ ያለው። ይሄ ደግሞ ሁኔታውን በደንብ አርጎ ለመተንተን እጅግ ያስቸግራል የሚሉ የምጣኔ ሀብት ባለሙያዎች አሉ። የነጻ ገበያ አቀንቃኞች የኢኮኖሚ አመንኪዮን በሚከተሉት ላይ ሐሳቦቹን ጭምር እናነሳለን። የተከበራችሁ አድማጮቻችን፣ ዛሬ ወቅታዊ ጉዳይ ላይ ዳጎስ ያሉ ሐሳቦች እያነሳን እናንተም እየገባችሁ ሐሳብ አስተያየቶቻችሁን እየሰጣችሁ በዋናነት ግን መዲናችን አዲስ አበባ ላይ አሁን የተጀመረው የ60 ቀናት መርሃ ግብር እንግዲህ ቀን እየቆረጡ ይሰጡናል፣ ቀን እየቆጠርን እኛም እንረከባለን። በዚህ ሂደት ውስጥ ሂሳብ ግን ማወራረድ ያስፈልጋል። ሲሪየስሊ አሁን አዲስ አበባ ከተማ ላይ እየተሰሩ ያሉ ስራዎችን ይሄ እንደዚህ ከቀደሙ ዝም ብሎ መከታተል ሳይሆን በአጽንኦት መከታተል ያስፈልጋል። ሚዲያው ይህንን የማንቃት ስራ ነው የሚሰራው። ማህበረሰቡ ግን ጉዳዩ ለምን አልተፈጸመልኝም የሚል ጥያቄን መጠየቅ መቻል አለበት ብዬ አምናለሁና ከዚህ ጋር በተያዘ ሰሞኑን እንግዲህ ትላንትናም ነግሬያቸዋለሁ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የተገኙበት የዘጠኝ ወር ሪፖርት የቀረበበት የአዲስ አበባ ከተማ አስተዳደር ሁሉንም ካቢኔዎች በሚባል ደረጃ አነጋግረው ነበር። ይመለከተኛል ኢትዮጵያ በየጊዜው የሚያነሳቸውን ሐሳቦች ይመስለኛል ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱትና እስቲ እሱን አድምጠን በሱ ላይ ብንነጋገር በጣም ደስ ይለኛል። በደንብ አጽንኦት ሰጥታችሁ አድምጡት። ከዛ በኋላ እውነት እኛ እያወራን ያለነው ለሚዲያ ፍጆታ ነው ወይንስ ደግሞ በተገቢው መንገድ ነው ሐሳቦቻችን እየደረሱ ያሉት የሚሉትን ሐሳቦች በደንብ አድርጎ የሚያሳይ ይመስለኛል። የእሳቸውን ንግግር ሰምተን ተመልሰን ስንመጣ በእሱ ላይ ውይይት እናደርጋለን። የሰራችኋቸው መልካም መልካም ነገሮች እና ያስገኛችኋቸው ውጤቶች በገለጻው ቀርቧል። ህዝቡም ይሄን ተገንዝቦ በምርጫ ምላሽ ሰጥቷል። አሁን እሱን መገምገም አንፈልግም፣ ለመረጃ ጥሩ ነው። አሁን የምንፈልገው ፓሽን አላችሁ የአዲስ አበባን ለመምራት ያገብቷችሁ ነው የሰራችሁ ያላችሁት
ግማሾቻችሁ ኦሮሞንን፣ አማራንን፣ ወላይታንን፣ ጉራጌንን፣ የወላይታ የጉራጌ ጠበቃንን ትላላችሁ። ወላይታና ጉራጌ ግን አዲስ አበባ ውስጥ ዳቦና ሻይ መብላት አይችልም። የእናንተ ጥብቅና የእናንተን ኪስ ለመሙላት ነው እንጂ ለህዝቡ አይደለም። እሱን አንስትነጋገራለን። ፕሮፌሽናሊ ፓሽኔት ሆናችሁ ከተማውን እየመራችሁ ነው ወይ አይደለም? ያለመውሰድ ፍላጎት አላችሁ ወይስ የላችሁም? በግድ እዳ እንደወደቀባችሁ ነው ከተማውን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩ ስራ እንደሆነ የምታስቡት? መሬት አሁን የሚቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታል። ማንም ቸበቸበ መሬት ቅድም በገለጻ እንደተነሳው ከፍተኛ የልማት እንቅፋቶች አሉ። አዲስ አበባ ውስጥ ለውጥ ማየት የማይፈልጉ ኃይሎች አሉ። ከእናንተ ጋር እየተቀናጁ እንቅፋት የሚፈጥሩ ትንሽ የልማት ሲጀምር ስም እያወጡ የሚሰለፉ የሚያሳግዱ፣ የሚያግዱ፣ የሚጠብጡ ልማት ተጀምሮ እንዲያልቅ የማይፈልጉ ከመሬት ውጪ በሰርቪስም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው። ማስቀበሪያውም ጣጣ ነው እንኳን መኖር ቀርቶ። እና መሬት ችግር አይደለም ያለው፣ መሬት ማስተዳደር ነው ያልቻልነው እኛ። በእናንተው መሬት በእናንተው ባንክ ሀብት የፈጠሩ ሰዎች ዩቱብ እየቀለቡ አጀንዳ እየፈጠሩ የሚረብሹበት፣ ሌብነታቸውና ሀብታቸው እንዲደበቅ ህዝቡን የሚያምሱበት፣ ምስኪኑ ድሃ ደግሞ የሚሰቃይበት ከተማ ነው። እና ይሄ ሊደርሺፕ አሁን 9 ወር 8 ወር ገደማ ሞልቶታል። እና ፓሽኔት ሆኖ ነው ወይ ስራውን እየሰራ ያለው? እንደሚያልቅ ጊዜ ነው። ቋሚ ኮንትራክት ነው። እናንተ የእድሜ ልክ ናችሁ። ሞናርኪ ነው። አንዴ ተቀምጣችኋል፣ ማንም አይነካችሁም ማለት ነው ወይስ ጊዜ አለ? ያ ገብቶን ነው ወይ ስራ ያለ ነው? በየለቱ ስንት ደሃ ነው ዳቦና ሻይ እንዲያገኝ እያደረግን ያለ ነው? እኛ ትናንሽ ነገስታት ነው አዲስ አበባ ውስጥ እየፈጠርን ያለ ነው። በየክፍለ ከተማ በየቢሮ የማይነኩ አይነኬዎች ነው ወይስ ቲም ሆኖ የህዝቡን ችግር የሚፈታ ከተማውን አንድ ስቴፕ ወደፊት የሚወስድ ስብስብ ነው? ገንዘብ የሌለው ሰው እናንተን አግኝቶ ችግሩን ተናግሮ ሊገለገል ይችላል ወይ? በጣም ብዙ የሚያሳዝኑት ታሪኮች ይሰማሉ። አዲስ አበባ ውስጥ ይችላሉ ሰዎች እናንተን ማግኘት? ሀብታም እናንተን ለማግኘት አይቸገርም፣ ደውሎ ይጠራችኋል፣ በግ ያመጣላችኋል። ድሀ ግን ተሰቃይቷል፣ አክሰስ የለውም። እዚህ ያለ የካቢኔ አባል ነው ጠያቂ። እንካ ምራ አዲስ አበባን የሚያክል ከተማ ሀብታም፣ ሰፊ ህዝብ ያለበት ስራ ተብሎ ጆሮ ቢሰጠው ለሀሜትና ለመቧደን መከራውን የሚበላው ካቢኔ ነው። ይሄ ገብቶን ነው ወይ እየሰራ ነው ያለ ነው? ኮንሲስተንሲ የሚባል ነገር ስታውቃላችሁ ወይ? ለምሳሌ ጽዳት በየወሩ ካል ጠቅላይ ሚኒስትር 2 ቀን ከታየ እሱ ከሌለ ጽዳት ይቀጥላል ወይስ ይቆማል? አለ ጽዳት የሚባል ነገር ሁሌ ልምምድ ነው? ሃውሲንግ ላይ ያለብን ችግር ለሃይራይዚንግ ነው የምትሰጡት ወይስ መሬት እየወሰዱ ለሚሸጡ ሀብታሞች ነው ሪል ስቴት እያላችሁ ቦታ የምታደሉት? እና የሃውሲንግ ችግር ለመፍታት የባንክ ብድር ምናምን አይፈታውም። ወደፊትም ፕራይቬት ሴክተር ነው ኢንቮልቭ ማድረግ ያለበት። ለዛ ምቹ ነገር እየተፈጠረ ነው ወይ? ፕሮጀክቶች ፕሮፐርሊ ፎሎ እናደርጋለን ወይ? አንዳንዶቻችሁ ፕሮጀክት አካባቢም ድርሽ የማትሉ አዲስ አበባ ውስጥ ምን እንደሚሰራ የማታውቁ ፕሮጀክቱ ካለቀ በኋላ የፕሮጀክቱ ባለቤት ለመሆን መከራችሁን የምታዩ ናቸው። ለምሳሌ ኮንቬንሽን ሴንተር ሲኤምሲ ያለ ስንቶቻችሁ ናችሁ ሄዳችሁ ያያችሁት? ከካቢኔ አባላት ምን ላይ ነው ያለው? ምን ላይ ነው ያለው? መናገር የሚችል ከእናንተው ስንት ሰው ነው? አድዋ 00 ማን ናችሁ ሄዳችሁ ያያችሁት? ምን ላይ ነው ያለው? በጣም የሚደንቀው ነገር ከዚህ ቀደም ይመስለኝ እኔ ሆስፒታል ለመስራት የሚፈልግ ኢትዮጵያዊ የለም፣
ገንዘብም ችግር ነው ሁሉም ችግር ነው ከውጭ እናምጣ ነበር ግን አይደለም አሁን የገባይ ነገር እኛ አናንቀን ያዝናቸው እንጂ ሐኪሞች ተደራጅተው የሚደንቅ ሰርቪስ ይሰጣሉ ለምንድን ነው እነዚህ ሰዎች እኛ ደግፈን ነው ሲታል ከፈለግን ኢንቨስት ማድረግ 10% 20% ወስደን ለምን አብረናቸው ኢንቨስት እናደርግ የሚሰራ ሰው ነው ችግሩ ወይስ እኛንን ስራ የሚሰሩ ሰዎች ዘርና ደም ምናምን ስንቆጥር እየዋል የሚሰሩ ሰዎች እንቅፋት እየፈጠሩ ነው ያለው እነዚህን ጉዳዮች ገባ ብለን እንድናይ ነው ካብኔ የሰበሰቡ የጊዜው መነጋገር ጊዜውም ፍላጎቱም አሰራሩም የለም ግን አዲስ አበባ ይብዙ ነገሮች ማሳያም የብዙ ነገሮች ብልሽት መፈጠሪያም ስለሆነ ዘሆል ካብኔውን ሰብሰብ አድርገን ብንነጋገር ይሻላል ለነው የመጀመሪያው ሐሳብ አዲስ አበባ ከተማ ውስጥ ለውድድር ስትቀርቡ አዲስ አበባ የምግብ ችግር የመንገድ ችግር የቤት ችግር የሰርቪስ ችግር የሌለባት ከተማ ስለሆነች ገብቼ ዘናብዬ ጥሩ ደሞዝ አግኝቼ ኖር ነው ብሎ የመጣ ሰው ከእናንተ ውስጥ ያለ አይመስለኝም ካለ ማድራሻውን ስቷል የመጣችሁት መከራ የበዛበት ከተማ ስለሆነ እኔ ባለኝ ኤክስፒሪየንስ እና ፓሽን ትጉነት እንደው 10% እንኳን ብቀንስ ለትውልድ የቀለለ ነገር ይፈጠራል ብላችሁ ነው እኔም ያለሁበት ስራ በዛ ስፕሪት ነው እንጂ የተስተካከለ የፍትስራት የተስተካከለ ፓርላማ የተስተካከለ ቀበሌ ካለ ምን እናረጋለን እዚህ ህዝቡም ሲመርጠን ብዙ መከራ አለብን መኖር ተቸግረናል እናንተ ግን ቢያንስ እንደ ልጆቻችሁ ናችሁ ችግራችንን ትጋሩልንና መጠነኛ ማሻሻያ ታረጋላችሁ ብሎ ነው መትጋት እንችላለን ፍላጎት አለን ችግርን እንደ ድል የማየት አቅም አለን ይሄ ችግር ያንጻናል ያስተምራናል ብላችሁ ይወሰናችሁ ነው የሚመስለኝ መጀመሪያ ስራ ስትጀምሩ እና የተባለው ችግር በሙሉ አለ የተፈለጋችሁት ያንን ችግር ተጋፍጣችሁ መጠነኛ ማሻሻያ እንድታደርጉ ነው ያን ማድረግ ደግሞ ትችላላችሁ ያን ማድረግ የምትችሉት መጀመሪያ ስራውን እና ያለውን ችግር ከግል ማነታችሁ ጋር ማያያዝ ከሆነ ብቻ እኔ ስለሆንኩ ነው ሴት ስለሆንኩ ነው ኦሮሞ ስለሆንኩ ነው አማራ ስለሆንኩ ነው ካልክ ወድቀሃል በቃ ተሰራው ስራው ከግል ጉዳይ ጋር ማያያዝ የለበትም መጀመሪያ ባንድ ወቅት ለሰራተኞች በጣም ተማረው የሥራ አካባቢያቸው ለብነት ያለበት ችግር ያለበት ቡድንተኝነት ያለበት እንደው ቢያስቡት ለሥራ ምቹ ያልሆነ አካባቢ ሲሆንባቸው የነፍስ አባት ሊያማክሩ ይሄዳሉ። በቃ ተማርን ተቀጠርን ለንሰራን ፈልጋለን ነገሩ በሙሉ ግን ግራ ነው እና የርሶ ምክር ምንድነው ብሎ ሲጠይቁ ያው የምትሰሩት ለለት ጉርስ ነው ከአንድ እንጀራ የሚያልፍ ጉዳይ አይደለም ስራችሁ ለለት ጉርስ ነው ብሎ ዝም ይላሉ እንደምታቁት ልክ ሰዎች ትንሽዬ ነገር ነው ጣብ የሚያረጉት ሰዎቹ የተነገራቸውን ወስደው በግል ብዙ ማሰብ አለባቸው በቂ አይደለም ገለጻው እና አንደኛው የገባው ለለት ጉርስ ምን ተሰቃያለ ብለውኛል አባ ምን አሰቃየ ብለውኛል ብሎ ወዲያው ሄዶ ሪዛይን አድርጎ ስራውን ለቆ ገጠር ሄዶ እርሻ ማረስ ጀመረ ትንሽ ከቤተሰቦቹ ትንሽ ቦታ ወስዶ ዘመናዊ እርሻ ያደረገ ከተማንን ስለሚያቅ ስራ ጀመረ አንደኛው ደግሞ በቃ ለካ አባ በግልጽ ነገሩኝ እኮ ነው ዝም ብዬ ነው የረባ ያረባውን ሳይ ስጋጭ ስጨቃጨቅ ይኖርኩት ለካ ከአንዲት ጉርሻ ምታለፍ አይደለች እና ያው ኖት ቴክ ኢት ፐርሰናሊ ስራዬን ነው የምሰራው ብሎ ይሄ ነገሮችን በሙሉ ከራሱ ጋር የሚያያይዘውን ትቶ ስራውን ስራት ጀመረ እና ከተወሰናት በኋላ ሲገናኙ ይሄ አማሮ ምክር ጠይቆ የነበረው ሰውዬ አድጎ ማናጀር ሆኗል እዛው መስሪያ ቤት ለግብርና የወጣው ሰውዬ ብዙ ሰርቶ ሀብታም ሆኗል ተሳክቶለታል እና ማጋጣሚ ሲገናኙ ሁለቱም የተሻለ ህይወት ደረጃ ላይ ነው ያሉት እንዴት አንድ ችግር ገጥሞን አንድ ሰው አማክረን አንድ ምክር ተሰጥቶን
ሁለታችን ሊሳካል እንዴት ቻለ? ይሄ ነገር ማጣራት አለብን አባ ጋር እንሂድ ብለው ሄዳሉ። እኔም ለመከሩኝ መስረት ወጥቼ የግል ስራ ሰራው። እርሱ እንደመከሩኝ ለአንዲት እለት ጉርሻ ምግብ ይዬ ለምን ሰቃያለሁ? የራሴን ስራ ጀመርኩ ተሳካልኝ። ይሄ ጓደኛዬ ግን እዛው ቀርቶ ለካ ከእለት ጉርሳ አታልፍም ጉዳዩ ብሎ ነገሮችን የሚያይበትን እይታ ፓራዳይም ስለቀየረ ተሳክቶለት ማናጀር ሆነ። ትክክለኛው ማን ነው? ከሁለታችን የርሱን ምክር ሰምቶ የተገበረው ማን ነው ብለው ሲጠይቁ፣ ሁለታችሁን ትክክል ናችሁ። እኔ ያልኳችሁ ስራና ስራ አካባቢ ጋር የምታነሱት ጉዳይ ከግል ጉዳያችሁ ጋር የሚያያዝ አይደለም። ከአንድ ቀን ምሳ ከአንድ ቀን ራት የዘለለ ጉዳይ አይደለም። ለዛ አማውንት ያልተገባ ስቃይ አትሰቃዩ። ዶንት ቴክ ኢት ፐርሰናሊ ነው ያልኳችሁ። እና ሁለታችሁም በገባችሁ መንገድ ፈጽማችሁ ተሳክቶላችኋል ብለው መለሱ። ስለዚህ ከዚህ ወጣችሁ ጠቃሚ ነገር ለራሴ ሰራሁ ማለት የምትፈልጉ ከሆነ ዶንት ቴክ ኢት ፐርሰናሊ። ምንም የግል ጉዳይ አይደለም። ይሄ የሀገር ጉዳይ ነው፣ የጋራ ጉዳይ ነው። እኛ ፓሽን አለን፣ ፍላጎት አለን፣ ኮንትሪቢዩት እናደርጋለን። ሲያልቅ እንሄዳለን። ስንሄድ ግን መልሰን ሪቫይዝ እናደርገው የማይጸጸት መሆኑን ማወቅ ይቻላል። ሁለተኛው ከዚሁ ጋር የሚያያዘው ኔጌቲቭ እሳቤ፣ ህዝቡ እየጮኸ ነው፣ ሶሻል ሚዲያ እየጮኸ ነው፣ አብሮን የሚሰራ ሰው እየጮኸ ነው፣ አለቆች እየጮሁ ነው። ምንድን ነው እዚህ ጩኸት መካከል እኔ የምሰቃየው? ትርፉ ምንድን ነው ይሄ ነገር የሚልም እንድምታ ለኔጌቲቭ እሳቤው ኮንቴነሩን ቀይሩት። ለምሳሌ 600,000 ህፃናት በቀን ሁለት ጊዜ እየመገባችሁ ከሆናችሁ 600,000 እናት ወይም ሁለት ልጅ ካላት 300,000 እናት ስትመርቃችሁ ትውላለች ማለት ነው። አሉ በየጓዳው በትክክል ችግራቸው ሲታበስ የሚያመሰግኑ። እሱን ግን አብዙት እናንተ። አመስጋኝ እንዲበዛ ስራዎቻችሁን ደጋግማችሁ መልካም ነገር በመስራት ስራው ራሱ አፍ አውጥቶ እንዲናገር ማድረግ ያስፈልጋል። ለምሳሌ ህዳሴ ተሸጠ ተባለ። እኔ ህዳሴ እንዲቀየር በጣም ብዙ ለፋ ነበር። ያኔ ግን ምንም ብለፋ ውሃ ሊያስቆም ተሸጠ የሚለው ዜና በደንብ ተነገረ፣ ብዙ ሰው ገዛው። እራ አልተሸጠም ብዬ ብፍጨረጭር ዋጋ የለውም። አለመሸጡን ዲስፕሩቭ ለማድረግ ውሃ ያዝኩ። ስለዚህ ውሃ ተይዞ ስለማያውቅ ውሃ መያዝ ብትፈልጊም ባትፈልጊም ትልቅ ማይልስቶን። ውሃ ከተያዘ በኋላ ብዙ አቃቂ ሊወጣ ሲሞክር በሚቀጥለው ዓመትም ውሃ ያዝኩ። በሚቀጥለው ዓመት ውሃ ያዝኩ ማለት አማውንቱ ጨመረ ማለት ነው። ግድቡ ቁመቱ የበለጠ ሬዝድ ሆነ ማለት ነው፣ አደገ ማለት ነው። ዝም ብሎ ውሃ እያዘ አሁን በዚህ ዓመት ህዳሴ ህዳሴ ይባላል። ውሃ ምን ይዛለን፣ ሁለተኛ ተርባይን እናስገባለን። ይቀጥላል ስራው። ከዛ ምን ይሆናል? ህዳሴ ራሱ አፋውቶ ይናገራል። እኔ አልናገርለት። እንዴት ይናገራል? ለምሳሌ ከለውጡ በፊት አዲስ አበባ ውስጥ የመብራት ሺፍት የተለመደ ነው። አንድ ሳምንት አንድ ሳምንት አንድ ሳምንት። አሁን ጠይቃችኋል፣ ለምን ቀረብላችሁ ሺፍት? ለምን ቀረብ የሚጠይቅ ሰው አለ? ወሰዳታ እሷን ከወሰደ ሺፍት አይጠይቅም፣ አዲስ ጥያቄ ይጠይቃል። አዲስ ጥያቄ መጠየቁ ለአዲስ ነገር እንድንዘረጋ ያደርገናል እንጂ ያን ስለሰራውልህ አፍህን ዝጋ እንደዛማ አይባልም። ግን ሺፍት የለም። አሁን ሺፍትን ያስቀረ ነው በደሊቨሪ በስራ ነው እንጂ የኤነርጂ ፍላጎት ስለቀነሰ አዳዲስ ኩባንያዎች ስለተፈጠሩ አይደለም። እና ንጽጽሩ ከራስ ጋር ካልሆነ ኮንቴነር እየቀየርክ ማታይ ከሆነ ስራ አይሰራም። አሁን የምታደርጉት ለጊዜው በአራት ክፍሉት ቲሙን ጥራቱ ከተሰጠው 2-3 ካቢኔ ጋር ኤክስ የሚባል ክፍለ ከተማ ይሰጠዋል። ጃንጥራር ከሚመደብለት 2-3 ኮሚቴ ጋር ዋይ የሚባል ክፍለ ከተማ ይሰጠዋል። መለስ ከሚመደብለት ሰው ጋር እንዲሁ ክፍለ ከተማ ይሰጠዋል። ዘን አዳነች ደግሞ አንድ ክፍለ ከተማ ትይዛለች። አራት ካቢኔውን ደልድሉት እዛ ውስጥ። እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ
መስተዳድር ከንቲባ ምክትል ከንቲባ ምናምን ናችሁ ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ ቢሮአችሁ እዛ ነው ውሏችሁ እዛ ነው አንድ ቀን አንደኛ ወረዳ አንድ ቀን አንደኛ ወረዳ አንድ ቀን አንደኛው ቀበሌ እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ ሰርቪስ አሻሽሉ እስቲ የመሬት ምዝበራውን አጥርታችሁ እርምጃ ወሰዱ እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ መጥፎቹን ደግሞ አግልሉ በክፍለ ከተማ ሂዱና ወደ ችግሩን ፍቱት ችግሩ ባስና ታክሲ ይዞ እናንተ ጋር ሜየር ኦፊስ ከመጣ ክፍለ ከተማ ሂዱና አንተ በየክፍለ ከተማችሁ ስትገቡ መስተራቸውን ስራዎች ቀለል አድርጌ ላንሳላችሁ አንድ ዳቦ መጀመሪያ በፕራይቬት ሴክተር ሸገር ዳቦ የሚባል ጀመርን በኋላ ደግሞ በእርዳታ ዳቦ ፋብሪካ ተሰሩ አዲስ አበባ ላይ 5-6 ብትሰሩ በጣም ብዙ ችግር ይቀንሳል 5-6 የግድ ሳይዙ እንደሸገር መሆን እንደብርሃም መሆን የለበትም አነስ አነስ ያለም ቢሆን ማለት ነው ሁለተኛ የከተማ እርሻ አለም የጓሮ እርሻ አዲስ አበባ ራሱን ለመገብ ከበቂ በላይ ቦታም ውሃም አለው የጓሮ እርሻ በመለስ ክፍለ ከተማ ውስጥ የጓሮ እርሻ ዛሬ የት እንዳለ ከሁለት ሶስት ወር በኋላ የት እንዳለ በአካል ሄጄ ማየት ፈልጋለሁ። ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል ብቻው እንዳይወስን። በኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ እርሻ አሰርቻለሁ ይላል። በኔ ክፍለ ከተማ ያለው አፕታን አስተባብሪ ዳቦ ፋብሪካ ሰርቻለሁ ይላል። በኔ ክፍለ ከተማ ካለው ስራ ውስጥ ያቅርቦት ችግር ስላለ 3 መኪና አስገዝቼ ከአሰላ ከባህር ዳር ከመናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ ካለበት አለ ስንዴ አሁን ዛሬ እንኳን እየተዘራ ነው። ሰከንድ ራውንድ ባሌ ብትሄድ በሙሉ እየታረሰ ነው ያለ ዛሬ። አሁን ክረምት ደግሞ 1 ሚሊዮን ሄክታር እናስገባለን። የጀመርነው ሳይቋረጥ እየገባ ነው ያለ። ለምንድን ነው ታዲያ ስንዴ የማይናገረው ያላችሁ እንደሆነ ዋጋው ዝቅ ብሎ በየቦታ አቬለብል ሆኖ ኤክስፖርት አርገን እራሱ መናገር አልጀመረም። እኛ እናቃለን ለውጡ ስንዴው ግን ራሱ ማውራት እስኪጀምር ድረስ መቀጠል አለበት እንቅስቃሴው። አቅርቦትም በዚህ መንገድ ማድረግ የውድ ገበያ ቀደም ያነሳችው አዳነች በመለስ በጥራቱ በጃንጥራር ባዳነች ከተማ ውስጥ ምን ያክል ሰፋ ሚለውን በሚቀጥለው ግምገማችን ነው። ቢሮ ተቀምጠህ ኮብራን ሰው የነዳልህ አንተ ከኋላ በር ያስከፈት ከአዲስ አበባ መቀየር አትችልም። ፒካፕ የነዳ ነው ተቀይሮ አዲስ አበባ የሚያለቅስ ህዝብ እየመረህ የተንደላቀቀ ነገር ያሰብክና በስብሰባ ማአት ታጅበህ እንደዛ ይሆን አሳዩ ከከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች ያሉ ምግብ ቤቶች ሻይ ቤቶች ከተረፋቸው ነገር ፕሮፐርሊ ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉ። ሁሉ አይሆን ግዴ ለማን ደሽ ማምሽ መግቡና ማንችለውን ቀስ ይያል ደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት ካልቸር ይሁን ልክ ጻናት እንደመገባችሁት ማለት ነው። አሁን ከ15 ያቀን በኋላ አዲስ አበባ ውስጥ ያቅመ ደካሞች ቤት ማፍረስ እንጀምራለን ለክረምቱ። ለምሳሌ የመደመር መንገድ መጻፍ ተሽጦ ካስገኘው ገንዘብ ድሮት ምክንያት ቢሰራበትም ለአዲስ አበባ ከተማ ከ15 እስከ 20 ሚሊዮን አሎኬት አድርጌያለሁ ነው አንድ 20 30 ፋሚሊ ቤት ለመስራት። አስተባብር 10 ሰው 5 ሰው ቤት ስራ አፍርሰ እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስል ማታ ማታ ዝናብ ሲቀርላቸው ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ ሃይዌይ ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሀ ቤት አፍርስና ስራ በጀቱ አይበቃም። ለምነ ስራ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን 5 ከሰራን 50 ቤት ሰራን። 10 ከሆነ ደግሞ በጣም ብዙ ቤት እንሰራለን ማለት ነው። እንደዚህ እያደረግን ሰውን ወደ ስራ እያስገባን እየለመነ የችግረኞችን ነገር ይፈታ ከሆነ ያ ሲሰበሰብ የአዲስ አበባ ችግር ይፈታ ይሄዳል።
ቁጭ ብለን የምንጠብቀው የሆኑ ሰዎች እንዳይኖሩ አረንጓዴ አሻራ ቀደም እንዳነሳችሁ ነው። ጽዳት ኮንቲኒየስ መሆን አለበት። የዛሬ 2 3 አመት አዲስ አበባ አበባ ማየት ብርቅ ነው። ንጹህ መንገድ ማየት ብርቅ ነው። አሁን አንዳንድ ሰዎች ንጹህ እየሆነ ነው ብለዋል። ገና ብዙ አይጠበቅብናል። ይሄን ቀድሞ ቆሻሻ ላይ ያዩ ሰዎች እነሱ ያድንቁ፣ እኛ ደግሞ ወደሚቀጥለው ሌየር እንዘርጋ። ሚቆም ነገር ከሆነ አይሆንም። የመኪና አልቦ ቀን ካር ፍሪ ዴይ የተጀመረ ነበረ። በጣም አዲስ አበባ ያስፈልጋል መኪና የማይነዳበት ቀን። አብዛኛው የአዲስ አበባ ዋና ዋና ቦታ በእግር የሚኬድበት ቀን ያስፈልጋል። ነዳጁም ችግር ነው፣ ጤናም አሁን ኢሹ እየሆነ ነው። ቸቸ ጎዳና ብቻ ሳይሆን ዋና ዋና ቦታዎች በሽተኛ አምቡላንስ ምናምን የሚባሉ ሰዎች ፍቃድ ያላቸው ካልሆነ በስተቀር በእግር የሚኬድበት ቀን ማስፋት ያስፈልጋል ይህንን ካልቸር። ሌላው አደገኛ ነገር ሜንቴናንስ። አሁን ቢሮአችሁ በጣም ነው የሚያምረው። ሜንቴን ካልተደረገ ግን ቢሮአችሁ ይበላሻል። ሜንቴን መደረግ አለበት፣ መጠበቅ አለበት። ቸቸ ጎዳና ላይ የተሰራው ስራ በጣም ጥሩ ነው። የሚቀር ነገር ካለ እያደገ ይሄዳል፣ ግን ሜንቴን መደረግ አለበት። ሰርቶ መሄድ ከሆነ ዋጋ የለውም። ሰስቴን የሚያደርግ የሚቆይ ነገር መሆኑን በዛው ኳሊቲ በዛው ሰርቪስ መጠን የሚቆይ መሆኑን ማረጋገጥ ያስፈልጋል። እነዚህ የድሃውን ኑሮ የሚቀይሩ ነገሮች ፕራይመሪ የሚጠብቀው አራት ከተማ ነው፤ የአዳነች፣ የመለሰ፣ የጃንጥራር፣ የጥራቱ። እነዚህ አራት ከተማ ውስጥ ዳቦ ተፈቶ የጓሮ አትክልት ተስፋፍቶ ጽዳት በዝቶ ማዕድ ማጋራት ልማድ ሆኖ ከአንድ 5-6 ወር በኋላ መልካም ተሞክሮን ቀስማለን ከእናንተ ክፍለ ከተማ። እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተ ስራ እና ሳይ ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል ነገር ስንጠቃ፣ ዴሊቨሪ ውጤት እንፈልገው። ይሄን በእናንተ ክፍለ ከተማ ይታያል። ማን ስራ እንደሚሰራ አያለሁ፣ ደግሞ እመጣለሁ፣ ችግር የለውም እንደምታውቁት ስለሆነ። ይህን ካደረጋችሁ በኋላ ይሄ ካቢኔ ትምህርት ይማርና ይሰፋል ማለት ነው። እስቲ እናንተ አራታችሁ ስሩና ይሄ አስተባባሪ ይሄ ምናምን ጨረታ ተውና ግቡና ስራውን ስሩት። ሁለተኛ ፕሮጀክት እስካሁን ያወራሁት የድሃውን ኑሮ ለማቃለል በምግብ ኤሪያ ያለውን ችግር በእያንዳንዱ ክፍለ ከተማ የሚሰራውን ፕሮቶታይፕ ነው። ፕሮጀክት በሚመለከት ሃውሲንግ ማድረግ ያለባችሁ አዲስ አበባ በየክፍለ ከተማ ያለውን ቦታ ይለይ። ከለየ በኋላ ሃይ ራይዚንግ ጂ ፕላስ 20 ምናምን ያውጣ ጨረታ። ጨረታው ምንድን ነው? ለምሳሌ ኢንቨስት የሚያደርገው ሰው መለስ ከሆነ ለአዲስ አበባ ከተማ 30% ከገነባው ቤት ውስጥ ይሰጣል። በነፃ ነው መሬቱን የሚወስደው። ይገነባል ጂ ፕላስ 20 ሺ ቤት፣ 5000 ቤት፣ 1000 ከገነባ 300 የአዲስ አበባ ነው። 10000 ከገነባ 3000 የአዲስ አበባ ነው። አዲስ አበባ ቅድም እንዳነሳችሁ ይፈለዳ ይሰጣል፣ ይፈልግ በራሷ ስራ ይሰራበታል። እሱ ሁለተኛው በሌላ ዓለም አሜሪካን ጨምሮ እየተነሱ ቤት ክራይ መጨመር የሚባል ነገር አይቻልም። ማንም ቤት ኦን ያደረገ ሰው ኢትዮጵያ ውስጥ በራሱ መሬት ኦን ያደረገ የለም። መሬት የወል ሀብት ነው አይደለም? ቤት ክራይ የምንወስነው ለሱ ነው። ግን ባለሀብቶቹ እንደዛ አይመስላቸውም፣ የግላቸው ይመስላቸዋል ሁሉ ነገር። እንደዛ አይደለም። ቤት ክራይ ዝም ብሎ መጨመር አይቻልም። የትም ዓለም አይቻልም፣ እኛም ጋር አይቻልም። በጋራ ጆይንት ኢንቨስት አድርጉ ብያለሁ፣ ሶሻል ሪስፖንሲቢሊቲ ብያለሁ። ሶስተኛው ደግሞ ከሆነ አማውንት በላይ አሁን ድሃው እንዳናስቸግረው ከአንድ ሚሊዮን ብር ወይ ከሁለት ሚሊዮን ብር በላይ የሚያወጣ ቤት ህንፃ የሰራ ሰው ፕሮፐርቲ ታክስ መክፈል አለበት። ይሄ የትም ዓለም ያለ ኤክስፒሪየንስ ነው። ዝም ብሎ በነፃ የሚባል አንዴ ሰርተኸዋል አንዴ በዘመድ አዝማድ በጉቦ ስለወሰደ ቦታውን ስለሰራበት እድሜ ልክ በነፃ የሚባል የለም። ታክስ ይከፈላል። ቤቱ ያንተ ነው ግን ታክስ ትከፍላል። ስንት ነው አማውንቱ? ስንት መሆን አለበት? አጥኑ፣ ስሩ። ድሃው እንዳይጎዳ አነስ ዝቅተኛ ቤቶችን ተዋቸው፣ ችግር የለም። ዋና ዋናውን ህንፃ፣ ዋና ዋናው ቪላ ታክስ ይክፈል። አራተኛ አፍሪካም ጭምር ያለ በሰለጠነው ዓለም የተለመደ አንድ ሰው ከቤቱ ፊት ለፊት ያለው ሳር ከደረቀ ይቀጣል። መድረቅ አይችልም ሳር። ውሃ ማጠጣት መንከባከብ ግዴታው ነው። ይህን ታውቃላችሁ። በረዶ ማንሳት በረዶ ባለበት ሀገር ግዴታ ነው። ቆሻሻ ማንሳት ግዴታ ነው። ከፕሮጀክት አንጻር ዊንዶስ ኦፍ አፍሪካ
ቦሌ አካባቢ የሚሰራው በጣም ኢምፖርታንት ፕሮጀክት ነው መስራት አለበት። ከኤርፖርት ጋር ተያይዞ አብዛኛውን ትራንዚት የሚያደርገውን ሰው ከተማችሁ ውስጥ ያስቀርላችኋል። እዚህ ከቀረ አንድ ቀን ሁለት ቀን ገበያችሁ ያድጋል። ሆቴሎች ገበያ ያገኛሉ፣ ታክሲዎች ገበያ ያገኛሉ፣ ትናንሽ ሰርቪሶች ገበያ ያገኛሉ። ሰው ማስቀረት አለባችሁ። ዊንዶስ ኦፍ አፍሪካ የሚባለው ከኤርፖርት እዛ ያለው ቦታ ላይ የሚሰራ ፕሮጀክት ልክ እንደ ሸገር ምናምን ነው፣ ግን ብዙ ማርኬት ምናምን ያለበት ሆስፒታሉ አካባቢ ማለት ነው። እሱ ቢሰራ ኮንቬንሽን ሴንተሩን በጣም ጥሩ ነው። ፎሎ አድርጉት፣ ቬሪ ኢምፖርታንት ነገር ነው። እስከ 5000 ሰው የሚይዝ አዳራሽ አለው። ቦታውም ጥሩ ቦታ ነው። ፎሎ አድርጋችሁ ቢሰራ ጥሩ ነው። ሪቨርሳይድ ፕሮጀክቱ የፋይናንስ ኢሹ አለም ያለበት የዲዛይን ቼንጅ ነው። በደንብ አቴንሽን እንዲሰጠውና እንዲያዝ ቢስተካከል ብዬ የማስበው አንዱ መታወቂያ ነው። መታወቂያ አሁን እያደላችሁ ነው እና መታወቂያ ይሸነሽናል በየቀኑ። መታወቂያ ቢቆም ዲጂታል አይዲ እስከሚጀመር ድረስ ዩኒፎርምሊ ብታቆሙ ጥሩ ነው። ሁለተኛ ቢስተካከል ኮንትሮባንድ ነው። ኮንትሮባንድ በነገራችን ላይ ማክሮ ሌቭል የእኛን ኢኮኖሚ ብታዩት የሚያስደነግጠው ነገር አንዱ እሱ ነው። ለምሳሌ ከብት፣ የቁም ከብት ለኢትዮጵያውያን ብቻ የተተወ ገበያ ነው ተባለ። የውጭ ሰዎች መጥተው የቁም ከብት መሸመት እንዳይችሉ ኢትዮጵያ ውስጥ ማለት ነው። የውጭ ሰዎች ኬንያ ሄደው፣ ሶማሌ ሄደው፣ ሱዳን ሄደው የኛ ሰዎች አቀብሏቸው የኛ የቁም ከብት ይጨበጨባል። ይሄ ኢትዮጵያውያንን ማገዝ ነው፣ ኢትዮጵያውያንን ሌባ ማድረግ ነው። ይሄ ፖሊሲ በራሱ ኢትዮጵያዊ አገሬ ብሎ ሪስፖንሲብል ሆኖ ለሀገር ኢንካም የሚሰራ ቢሆን ባልከፋ ነበረ። ለኢትዮጵያዊ ብለን ኢትዮጵያዊ ኮንትሮባንዲስቶች ማበራከት ምንም ጥቅም የለውም፣ ጥቅም የለውም። እንደዚህ አይነት የቲንኪንግ የፖሊሲ ችግሮች ያሉባቸውን እያየን እኛ እንፈታለን። ግን እንደ ኤግዛምፕል ማንሳላችሁ ለኢትዮጵያውያን መከልከል አለበት ይሄ ሴክተር ይባልና ጥሩ ጥሩ ሌቦች እዛ ይፈጠራሉ። ሌላውን ሳክ እያደረጉ እነሱ ብቻ የሚኖሩበት እንትን ይፈጠራል። ይሄ አይጠቅም፣ ሀገር አያሳድግም። ኮንትሮባንድ ላይ ስራ ያስፈልጋል። ሌላው ስታንዳርድ የኮንስትራክሽን ቢሮ ያነሳችሁ የሚመለከታል፣ ሁላችሁ ይመለከታችኋል። ቀለም ከዚህ ቦሌ ስትነዳ አንደኛው ቢጫ፣ አንደኛው አረንጓዴ፣ አንደኛው ነጭ። ከተማ ባለቤት የለውም እንዴ? እነዚህ እኮ አይፈቀድም። እያንዳንዱ ህንፃ በተፈቀደለት የቀለም አይነት ነው እንጂ ቤቱ የሚቀባው። ቤቱ የኔ ስለሆነ ቀለም ስላማረኝ ብሎ ሁላችንም የምናየውን ቀለም እንደፈለገ መቀባት አይችልም። መስታወት እንደፈለገ መስታወት ብቻ ማድረግ አይችልም። ዥንጉርጉር ነው የምታዩት ህንፃ ከተማ ውስጥ። ይሄንም ማየት ያስፈልጋል። ክፍለ ከተማ ስትሄዱ አንዱ የምታደርጉት ነገር ይሄ ስለሆነ አዲስ አበባ ላይ ወላይታ ወሰደ፣ ወደ እኔ ወሰደ፣ ሶማሌ ወሰደ የሚለው ጭቅጭቅ መጠንቀቅ ያለባችሁ ነገር እያንዳንዳችሁ እዚህ ያላችሁ ሰዎች የአዲስ አበባ ነዋሪ አገልጋይ ናችሁ። አዲስ አበባ ውስጥ ሚራብ አማራ፣ ሚራብ ትግሬ፣ ሚራብ ኦሮሞ፣ ሚራብ ወላይታ አለ። መንገድ ላይም ብትሄድ የሚለምን ይሄ ሁሉ አለ። አንተ ከንቲባ ስለሆንክለት፣ አንተ ምናምን ስለሆንክለት የአንተ ዘር በዛ ጭግ ውስጥ እየወጣ አይደለም። የሆነ ሀብታም ያጭበረብርብ ይሆናል እንጂ ምንም አታደርግም። ተውት እሱን። ይሄ እንደጠበቀ ሆኖ ግን የአዲስ አበባ ከንቲባ የካቢኔ አዲሱ ከምርጫ በኋላ የመጣው ቅድም የተገለጸውን ስራ አልሰራ ማለት አይደለም። ብዙ ስራ ሰርታችኋል። ለዛ ነው ከተማው ያማረው፣ ለዛ ነው ድሃ ምግብ እንዲመገብ ያደረጋችሁት፣ ለዛ ነው ለውጥ የመጣው። ግን ለዚች ብቻ አለም የኛ የፈለግናችሁ ለዚች ብታክል ለውጥ አይደለም እና እሱን ረግጣችሁ ወደሚቀጥለው ለውጥ ሂዱ። ተመልሰናል። የተከበራችሁ አድማጮቻችን ከአዋጅ 90.7 ጋር ናችሁ። መሐመድ ስራጅ፣ ዳርሰማ ሶሪና አብርሃም ሰብሰቤ በጋራ ሆነን ፕሮግራሙን እያስተናገድን አብረን አለን። ቀደም ሲል እንግዲህ ያነሳውላችሁ ሀሳብ ጠቅላይ ሚኒስትር ዶክተር አብይ አህመድ የመዲናችንን አዲስ አበባ በተመለከተ፣ በነገራችን ላይ መዲናችን አዲስ አበባ ከ140 ዓመታት በፊት
ማለቴ ከብልጽግና በፊትም የበትካታ ነገስታቶች መቀመጫ እንደነበረ ታሳቢ ማድረግ ያስፈልጋል። ሶ መዲናችን አዲስ አበባን መቀየር ኢትዮጵያን እንደመቀየር ነው። ኢትዮጵያን ለመቀየር በሚደረግ ጥረት ውስጥ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ የከተማችንን አጠቃላይ ነባራዊ ሁኔታ ምን እንደሚመስል በተለይ አመራሩ ያለበትን ያመለካከት ግሽበት ነው እኔ ምለው ነኝ። ያመለካከት ግሽበትን በተመለከተ ጥሩ አመራሮች እንዳሉ ሁሉ እሳቸውም በጣም ጥርቃቄ አርገውላቸዋል። አንዳንዶች ይያሉ ነው በጣም በስስት ሲያወሯቸው የነበረውና ይሄ አብሯቸው ለሚሰሩ ባልደረቦቻቸው ያላቸውን ጥንቃቄ ያሳያል። አንዳንድ ግን እሳቸውም ጥንቃቄ ማድረግ ያለባቸው እኔ ምንድነው ከነገሩ ከፍ ማለት ያስፈልጋል። ሁሉ ግዜ ከምንናገረው ነገር ከፍ ማለት ያስፈልጋል። ከሁኔታዎቹ ከፍ ማለት ያስፈልጋል። አለበለዚያ የግለሰቡን አለባበስ ልክ እኛ ሀገር ቢሮ ላይ ስትገባ ዛሬ ደግሞ አለቃው ጸጉሩ እንዴት አርጎ ነው የመጣው ምናም ብሎ የሚያይ አይነት ባልደረባ ነው ሰብስበ የተቀመጠውና ግለሰቡ ከነገሩ ከፍ ማለት መቻል አለበት። ግለሰብ ከተናጋሪው በላይ ንግግሩ ላይ ያሉትን ጭብጦች መውሰድ ያስፈልጋል። በስልጣን ደረጃም የሚመጥናቸው በተለይ ደግሞ እታች ድረስ ወርደው ጉዳዩን መመልከት ምን ያህል ለሀገራቸው አጽንኦት እንደሰጡና ለውጡን ምን ያህል እንደፈለጉት ጭምር የሚያሳይ ነው። በኔ በኩል ወሰድኩት። አንዳንዶች የሚያነሷቸው ሐሳቦች አሉ። ተጨማሪ ሐሳብ አለ እዚህ ላይ? በመጀመሪያ ደረጃ ሁሉም ሰው ሁሉን ነገር ሊሆን አይችልም። እኔ አሁን አንድማምንበት ነገር እሱ ነው። እኛ ሀገር ትልቁ የአሰራር ችግር ነው ብዬ የማምነው ነገር በተቋም ከማመንና ሜካኒዝሙን አሰራር ሜካኒዝሙን ከመፍጠር ባሻገር በግለሰቦች ላይ የተንጠለጠለ ነገር በሚሆንበት ጊዜ ግለሰቦቹ ሲያበቃላቸው ሁሉም ነገር ያበቃል ማለት ነው። ልክ መለስ ፓስወርዱን ይዞ እንደሄደው ማለት ነው። ስለዚህ እኔ ጠቅላይ ሚኒስትር አብይ ታች ድረስ ወርደው ይህንን ነገር ማድረጋቸውን ፐርሰናሊ አፕሪሼት አደርጋለሁ። ግን እስከ መቼ ድረስ ነው ኃላፊነት ያለባቸው ሰዎች ወዲያ ወዲህ እየተባሉ የሚኖሩት? እኔ አሁን ያነሷቸው ነጥቦች ስናለቅስባቸው ስንጮህባቸው የነበሩ ጉዳዮች ናቸው። ስለ መታወቂያ ጉዳይ እኔ ቀኑ ሙሉ ላወራልህ ይችላል። እኔው አካባቢ የሚሰሩት ነገሮች በጣም ዘግናኝ የሆኑ ነገሮች፣ ኢቨን ሀገርን ሊጎዱ የሚችሉ ነገሮች ሁሉ ይሰራሉ። የኮንትሮባንድን ጉዳይ ካነሳ ዛሬ 10,000 ብርና 15,000 ብር የሚበላ ደሞዝተኛ ምን እንደሚያሳልፍ ልጆቹ የት እንደሚማሩ እና ምን ያህል ገንዘብ እያጠፋ እንደሆነ ታች ቀበሌ ላይ ያለውን ነገር ስታይ ትረዳለህ። አነስተኛና ጥቃቅን ላይ የተሰሩ ያሉ ነገሮች ኢቨን በብድር መልክ ለተወሰነ ለሚፈልጓቸው ሰዎች እንዲሰጡ ተደርገው ሰዎቹ እንዲጠፉ ተደርገው አውሮፓና አሜሪካ እንዲሄዱ ተደርገው ገንዘቡ የቀለጠበትና መንግስት አጭብጭቦ የገባበትን ብዙ ማንሳትን ይችላል። ብዙ ነገር እሱ አይደለም እኮ ዋናው ምን መሰለ፣ አሰራሩ ላይ ችግሮቹን ብናነሳቸው ምንጨርሳቸው አይደለም። ችግሮቹ ላይ ማውራት አይደለም ብዬ ነው የማስበው። እሳቸው ማለት እኮ ይሄን እኮ አሁን ማህበረሰቡን ጠርተን በዚህ ጉዳይ ላይ ችግርህን ተናገር ብንለው በእርግጠኝነት 70-80% በዚህ ጉዳይ ላይ አንጀቱ ይቆሰላል። የትኛው ማህበረሰብ? ታች ያለው ማህበረሰብ። እሺ፣ ይሄ አገለግለዋለሁ የምትለው ማህበረሰብ። እነዚህ አሁን የአገልግሎት ዘርፎች ናቸው። እኛ የምናወራቸው በአብዛኛዎቹ ለህዝብ አገልግሎት የሚሰጡ ዘርፎች ናቸው። እነዚህ ዘርፎች ላይ ከፍተኛ በደል አለ። እነዚህን ነገሮች ለማስተካከል ሜካኒዝሙን ነው መቀየር። ግን አሁን ምን መሰለ እኔ ዳርሴ ማነሳለ፣ አሁን አንተ እንዳነሳኸው በተለይ አሁን ጠቅላይ ሚኒስትሩ እታች ድረስ ወርደው የማየት እንግዲህ ጠቅላይ ሚኒስትር የሀገሪቱ ጠቅላይ ሚኒስትር ናቸው። የቱም ቦታ ላይ በመገኘት እንደዚህ ያሉ ችግሮች አሉ ብለው ባሉባቸው ቦታዎች ላይ ስልጣኑም አላቸው። ነገር ግን በጣም ከአታጋጭ እንግዲህ አይ በጣም ከሚያስቁ ነገሮች መካከል አይ እኔ አያጋጨው አይደል በጣም የሚያስቀኝ አሁን የካቢኔ አባላት የአዲስ አበባ ከተማ አስተዳደር ካቢኔ አባላት ይሄንን እንደ ጥሩ ድል ወስዶ ከመጠቀም ይልቅ እንደ መርገምት ወስዶ የህግ የመመሪያ ያደረጃጀት የጣልቃ ገብነት ምሳሌዎችን እያነሱ ማን ስልጣን ሰጠው ይሄንን ለማለት? ማን እንደዚህ እታች ድረስ ወርዳ በፌዴራል ስርዓት እንዴት እታች ድረስ ጣልቃ እንዴት ሊገባ ይችላል ብለው ጥያቄ ያነሳሉ። ይሄ እድል እኮ ነው። ከዚህ ቀደም በኢትዮጵያ ታሪክ ውስጥ ጠቅላይ ሚኒስትር ከተማ አስተዳደር ገብቶ ካቢኔ ገምግሞ ላያቅ ይችል ይሆናል። ጠቅላይ ሚኒስትር ግን ጉዳዩ ከከንቲባው በላይ ነው፣ በቃ ከከንቲባው በላይ ነው፣ አሁን ካለው ከንቲባ በላይ ነው፣ ሰው እኔ ገብቼ ማየት አለብኝ አለ።
እኛ ነው የመረጥነው እኮ ህዝብ ስለመረጠው ህዝብ የመረጣቸውን አካላቶች ሄዶ ተመለከተ ምንድነው ስተቱ እኔ እሱ ላይ ኮምፕሌን የለኝ እሺ ጠቅላይ ሚኒስትሩ ታች ድረስ ወርደው ይሄንን ነገር ማረጋቸው ፐርሰናሊ አፕሪሼት አደርጋለሁ እሺ አሁን ከመመሪያና ከህግ አንጻር ነገር አዎ እኔ ለምግና መመሪያ እዚህ ጉዳዩ የግለሰብ ጉዳይ ሲሆን ነው እኔ ችግር ይኖረዋል ብዬ ማስበው ጠቅላይ ሚኒስትሩ ያንዳንዱ ቦታ ላይ የገቡ ይሄንን ነገር የሚያደርጉ ከሆነ ያስቸግራልና ሜካኒዝሙ ቢዘረጋ ይሻልም ወይ በዚህ ይሄ ያሰራፍ ሲስተም ላይ ብንዳርሴ ይውል ሲስተሙ ላይ ለመምጣት በጣም እዚህ ሀገር ላይ የተበላሸ ሲስተም ነው ያለው ሲስተም ታሟል መታከም አለበት የሚታከመው ደግሞ ባይ ዘ ዌይ ዲክታተር ይሆንክም ነው መታከመው አሁን አይተ ከሆነ አንዳንድ ንግግሮቻቸውን አይተ ከሆነ የኔ የሚል ሐሳቦች አሉባቸው የኔ እኔ የሚል ሐሳቦች አሉባቸው እንደመሪ ስታስበው ልክ ላይሆን ይችላል የጋራ ነው እቺ ሀገር የጋራ ሀገራችን ናት እሳቸው ብቻ ሰርተው ያመጡት ለውጥ የለም በዚህ ሀገር ውስጥ በጋራ ሰርተን ያመጣነው ለውጥ ነው ያለው የዳሴ ግድብ የሳቸው አይደለም የጋራ ሀብታችን ነው ግን እኔ ብለው ሲያወሩ መሪ ናቸው እንደመሪ እኔ ይሄንን ፓርቲሲፔት አድርጌያለሁ ብለው የሚያነሷቸው ሐሳቦች አሉ ትልቁ ችግር ምን መሰለ ለዚህ አሁን ለተነሱ ችግሩ ትልቁ ማነቆ በካቢኔ ደረጃ ላይ ያለው አካል ጭምር አመለካከቱ የጋሸበ ነው ለለውጥ የሚመጣ አመለካከት አብሮ ይዞ መምጣት አለበት ጠቅላይ ሚኒስትሩ ያለው ፓሽን ቀደም እሱ ያነሳ ነበር ኮንሲስተንሲን ያነሳ ነበር በእውነት አዲስ አበባን ለመምራት ፕሮፌሽናሊ ፓሽን አላችሁ ወይ ፕሮፌሽናሊ የሚባል ፓሽን አላችሁ ወይ አንዳንዱ የለም ዳዋላጅ በቃ በግልጽ መናገር ይቻላል ፕሮጀክት ይዘ ስትሄድ እኮ ፕሮጀክት ባለበት ቦታ ላይ አትመጡም ፓሽን ማለት ፍላጎት ሶስት ነገሮች ናቸው ፓሽን ውስጥ ማለት አንዱ ፍላጎት ነው እሺ መፈለግ ነው አዲስ አበባን ህዝብ ለማገልገል መፈለግ ነው አንደኛው ደግሞ የአዲስ አበባ ህዝብ ለማገልገል ብቃት አለው ማለት ነው ሶስተኛው ኤክሰርሳይዝ ማድረግ ይችላል ማለት እነዚህ ሶስት ነገሮችን ይዟል እነዚህ ሰዎች እኮ ተመርጦ የመጡ ሰዎች ናቸው ፍላጎታቸውንም አናቅም እኔ በበኩሌ ተሿሚዎች ነበሩ መጀመሪያ እኮ እነዚህ ሰዎች አዲስ አበባ መስተዳድር ላይ በነገራችን ላይ የነበሩ ሰዎች ማጆሪቲው ካቢኔ ላይ የምናያቸው ሰዎች ኢቭን ባለፈው ኢህአዴግ ላይ የነበሩ ሰዎች ናቸው የነበሩ ሰዎች ናቸው እሱን እኮ ነው እያልኩ ያለሁት አሁንም ለዛ እኮ ነው በአመለካከት ጥመት ገብቷል አሁን ህዝቡ በነገራችን ላይ ከዚህ ጋር በተያዘ ማህበረሰቡ አሁን ጠቅላይ ሚኒስትሩ የሰጡትን ታውት መጠቀም ነበረበት መጠቀምም አለበት አረፈደም አሁን ለምሳሌ አይተ ከሆነ አስተያየት ለመስጠት በመኪና ተጭኖ የሚመጡ ሰዎች አሉ። እሳቸው ያነሱ ነበር። ችግሩ ባስና ታክሲ ይዞ ወደናንተ ከመይመጣ እናንተ ወደ ችግሩ ሂዱ አሉ። ግን ምንድነው እየተደረገ ያለው? 50 እና 100 ብር ተሰጥና ውሃና ቆሎ ታቀብልና አንተ ጋር አስተያየት የሚሰጡ ሰዎች ታሰባስባለ። ከዛ የኔ ቢጤ ጋዜጠኛ ይሄዳል ካሜራ ይገጥማል የህዝብ ምንም ችግር የለም በ30 ደቂቃ ውስጥ ጉዳይን ጨርሼ ይላል። ይሄ ድራማውን መስራት አሁን ማቆም አለባቸው ለዚህ ደግሞ ህዝብ ሊያግዝ ይገባል አሁን ወደ ምን ይወስዳል መሰለህ ጥረ ሄደ አልሰራ ሲል እኔ መንግስቱ ኃይለ ማርያም አምባገነን ነው በዚህ እንስማማለናል አንድ ጊዜ የተፈጠረ ነገር ልንገር ሀገሪቱ በጣም በከፍተኛ ጦርነት ተወጥራለች እና ታንክ ግዙልን ምናምን ተብሎ ይጮሃል የጀነራሎቹ ምናምን ያመለክታሉ ከዛ በኋላ ናዝሬት ያለውን ታንከኛ ለመጎብኘት ፕሮግራም ይዛሉ ጠቅላይ ሚኒስትሩ ፕሬዝዳንቱ ይዙና ያሳልፉታል ምንድነው የሚደረገው እሳቸው ይመጣሉ ሲባል ቀድሞ ቦታው ይዘጋጃልና ጽድት ተደርጎ ነው የሚዘጋጀው ከዛ በድንገት አንድ ቀን እዛ ናዝሬት ታንከኛ ይመጣሉ አሉ ከዛ በኋላ የእሳቸው እንትን ይሄዳል አካባቢውን ያዘጋጃል ምን ይላል ጨርሰው ሄዱ ሲሄዱ ግን እሳቸው ያዘጋጃቸው ሰዎች እንዲሄዱ ያዘጋጃቸው ቦታ ወደ ሌላ ነው ልክ በሩን አልፈው እንደገቡ ወደ ጓሮ ነው ይዞሩት ጓሮ ላይ ሰንበሌጥ ሳር አልብሰዋቸው የተበላሹ ታንኮች ከመቶ ምናምን በላይ ታንኮች ሳር ለብሰው ከእሳቸው እኮ ተከልሎ ነው ታንክ ምናምን ያስፈልገናል ታንክኛ አዳዲስ ታንክ ተብሎ ተነግሯቸዋል ታንኩን ከመገዛቱ በፊት ማየት አለብኝ አቋማቸውን ብሎ ጄኔራሉ መጥቶ ይሄ ታንክ ገለጡትና ሳሩን ይሄ ምንድን ነው አሉት ታክሎ አላችሁ ወስደው በጥፊ ይሄ አሁን ብዙ ነገር አስነስቷል እኚህ ሰውዬ ኮሬል ናቸው ግን ሀገሪቱ ፕሬዝዳንት ናቸው አንድ ሀገሪቱ ጀነራል በሚሊዮን የሚቆጠሩ ሰዎችን ህይወት በእጁ የያዘ ሰው ማለት ነው ታንክ ሳር አልብሶ ደብቋል
ሰውየው እንዳይውት ግቢውን ምንጣፍ አንጥፎ ምናምን አርጎ ለሳቸው የሚያውት ወጣ ባንድራ ተተክሎ ምናምን ሰውየው ግን ደጓሩ ነው ይሄዱት በእያንዳንዱ ጓሮ ውስጥ እኮ በቀደም ለታጉብኝት ነበር በጣም የሚገልሁ ነገሮች አዲስ አበባን ለማስዋብ እነዚህ አዲስ አበባ ፕሮጀክቶች ተሰርተዋል ፕሮጀክቶቹን እየጎበኘን ነበር በውጭ ጉዳይ ሚኒስትር ጀርባ በኩል መጣንና እዚህ ወደጅነት አደባባይ በውጭ ጉዳይ ሚኒስትር ጀርባ መጣን ወደ ውጭ ጉዳይ ሚኒስትር ስናይ ጓሮ ላይ የተከመረው ነገር ብታዩ ቆይ ውጭ ጉዳይ ሚኒስትር አሽልኝ ዝናን ይገርማል በቃ አና ሰውየው በነገራችን ላይ ዳርሴ ይሄ አንዳንድ አትፍረድባቸው መሪዎቹ ከኛ ማህበረሰብ አይደል የወጡት አይደል ከቤት ወጥቶ ደጃፍ ላይ ቆሸሸው አይደለም እንዴ እኔ እነግርህ ይለ እናቴ አሁን ጣሳ ምናምን አጥልም እኮ ይሄ አሁን ጣሳ ሲሆን ምናምን እኛ ብፌው ላይ ያለው የማንበላበት ነው ይሄ የተጣመመ ኒኬል የተጣመመ ትሪ ላይ ምናምን አርገው ነው የሚሰጡ ለንግዳ ተብሎ ማለት ነው እያንዳንዱ ሴክተር ተቋም ጓሮ ላይ ብትሄድ የወጣቱን ህይወት ሊቀይር የሚችል የሀገር ሀብት ባክኖት እንመለከታለን ጠቅላይ ሚኒስትሩ ያነሱ ነበር በነገራችን ላይ ከዚህ ከሚባክን ሀብት ጋር በተያዘ ጨረታውን ብቻ አይደለም ያነሱት እኮ በዘመድ የሚሰራው ጨረታ ብቻ አይደለም እኮ ሽያጩም ግዥም የሚገዛው በዚሁ ቼንና ሰንሰለት እንደሆነ ነው የምትመለከተው አብዛኛው አዲስ አበባ ላይ ያሉ ፕሮጀክቶች በነማን እንዴት እንደተሰሩ ይታወቃል እኮ እነዚህ ሰዎች አሁን ያ ጀነራል በጥፊ ስለተመታ ሌሎቹ ጀነራሎች እንዴት በጥፊ ይመታዋል ብለው ሪያል ብለው ለምን መንግስ ግልበጣው ሁሉ እስከሚሄድ ድረስ የደረሱት ፕሮሰሶች ከዛ ተነስተው ነው እንጂ አገርንማ ምን ለምን ድረም ይገለብጡት መንግስቱ ያለው ማለት ነው መዋጋት አቅቷቸው አይደለም እንዴ እነሱ ጥይት በሚላከበት ቦታ ከሰል ይላኳል ወታደሩን ሲያስፈጁት የነበሩት እነዚህ ሰዎች ምንድነው ኮሎኔሉ ብርጋዴር ጀነራል ለመሆን ብርጋዴር ጀነራሉ ሜጀር ጀነራል ለመሆን ሜጀር ጀነራሉ ማርሻል ለመሆን ነበርኩ ጦርነቱ እንዲቀጥል የሚፈልጉት እነሱ በቃ ሰውየው እኮ በጣም ከመበሳጨት ሲጀምር የተነሳ ምን እንዳሉ ታውቃለህ ከዚህ በኋላ ትከሻችሁን አልቀይርም እኔ ልባችሁን ነው ቀይሮ ነው ያላችሁ ቃል በቃል ነበር ያለው አቅቶታል እነዚህ ሰዎች ቢሮክራሲው ላይ ያሉት ሰዎች በጣም ሽሩር ናቸው በጣም ያውም እኮ በህወሓት ዘመን 20 ምናምን አመት በተለያዩ ኦዴፓ ምናምን ብለው የቆዩ ሰዎች እንዴት ኤክሰርሳይዝ አርገው በደንብ ተዘጋጅተው እንደሚቀመጡ አስብ የፈለገውን ነገር ማምጣት ይችላል ያለፈው እኮ ቢሮክራሲ እኮ 3 የቤት የሥራ ማህበር መስርተው 3 50 ሰው እዚህኛው ውስጥ 50 ሰው እዚህኛው ውስጥ 50 ሰው እዚህኛው ውስጥ መስርተው አንድ ቦታ ሰጧቸው ለሁሉ ይሄኛው ሙሳሙስ እየመጣ ይጎበኛል የኛ ነው ብሎ ያየዋል ይሄኛው የኛ ነው ብሎ ሙሳሙስ አርብ ላይ ያየዋል ይሄ ቅዳሜ ያየዋል አንድ ኢንጂነር ነው የሚጫወትባቸው ሌላ ቀን አትምጡ ሥራ ምናምን ተብሎ እዚህ መጨረሻ ላይ ቦታው ለማን ነው የሚሰጠው? ሶስቱም ማህበር ገንዘብ አዋጥቷል ሶስቱም የኔ ነው ይላል አባሎች ገንዘብ ያወጡ ነው የጎበኙ ኮሌጆቻቸውን ያዙ ውድድ ይሄ ኮኛ ነው ምናምን ይያሉ ነው የሚሄዱት እንዴት አይነት ስራ የሚሰራበት ሀገር ነው ያገር ይሄን ቢሮክራሲ ነው ወደ ለውጥ ምታመጣው እንዴት አድርገህ ነው ምታመጣው አላቅም አይ አሁን እኮ የጠቅላይ ሚኒስትሩ ቆራጥነት ተመሳሳይ ሆኖ በዚህ አዲስ አበባ ከተማ ባለው በተለይ አዲስ አበባ ከተማን በመለወጥ ሂደት ውስጥ ቅድም ያነሳውልህ ፓሽኑ አላችሁ ወይ ከሚለው ጥያቄ ከዛ ደግሞ ይሄ ርስት አይደለም የተቀመጥክበት ቦታ ርስት አይደለም እኔ ነኝ ማለት ያለብኝ ባይዘወይ እኔ ነኝ የመረጥኩት እኔ ነኝ ማለት ያለብኝ ህዝብ በዚህ ደረጃ አዌርነስ ሊኖረው ይገባል ርስቱ ነው ርስቱ ምክንያቱም እነዚህ ሰዎች ከመልቀቃቸው በፊት ስልጣን ላይ ሆነ ያሻቸውን ያደርጋሉ ከለቀቁ በኋላ ነው በስልጣን ላይ በነበሩበት ዘመን በዘረፉት ገንዘብ የሚቀጥለውን ሰው እየሰሩት ርስታቸው ላይ ይቀጥላሉ አሱን አደረጃጀት ታዲያ መታገል ያለበት አንተና አሁን ሚዲያው የራሱ ሮል መጫወት መቻል አለበት ህዝቡ የራሱ ሮል መጫወት መቻል አለበት በተለይ ደግሞ በአመለካከት ያልጸዳ አመራር ያመለካከት ይሄ በተደጋጋሚ በፊት ሪፖርት ሲቀርብ ያፈጻጸም ችግር ይባል ነበር አሁን ደግሞ ያመለካከት ችግር ነው ሁሉ ነገር ወደ አመለካከት ችግር ያመጣል ቀድም እንዳልከው ትከሻው ላይ ማዕረግ ከማስቀመጥ ይልቅ ልቡ ላይ የተሻለ ነገር ማስቀመጥ የተሻለ ነው አይደል አመራሩን በመቀየር ደረጃ የአመራሩን አመለካከት በመቀየር ሂደት ውስጥ በጣም ሰፊ ስራ ይፈልጋል የመጀመሪያው ግን ይሄ ሽሩድ የሆነው ማህበረሰብ በየቦታው አበል ለመቀበል የሚመጣው እነሱ የሚፈልጉትን ድምጽ እንዲያስተጋባ የሚመጣውን ማህበረሰብ አብሮ መቀየር ያስፈልጋል ለምሳሌ
ጠቅላይ ሚኒስትሩ የደሃ ቤቶችን አድሱ እኔ ከመደመር መጽሐፍ ያገኘዋትን ይሄን ያህል ቤት አድሳለሁ እናንተም በእያላችሁበት ቦታ ላይ አድሱ የሚል ሐሳብ አስተዋላል ሰምተ ከሆነ ሰው ምንድነው ያደረጉት የደሃን ቤት ለማደስ ህብረተሰቡን ሞብላይዝ ማድረግ ነው መቄዶንያን ወሰደው በጣም በርካታ የሚባሉ ያምሩሁማንን በጣም በርካታ የሚባሉ ሰዎችን አንድ ግለሰብ ኢኒሼቲቭ ወስዶ በጣም በርካታ ሚሊየን ብር ከሚበጀትለት የማህበራዊ ሚኒስትር በላይ ብቻውን አንድ ግለሰብ ከሚኒስትር ተቋሙ ያ ሁሉ ሀብት ያ ሁሉ የሰው ኃይል ካለው በላይ ከ7000 በላይ ሰዎችን እያከመ እያኖረ ነው። ማህበራዊ ሚኒስትር በስር ስንት ሰው አለ በትለው ደብዳቤ መጻፍ ማይችል ሚኒስትር ተቋም እኮ ነው። ደብዳቤ በቀናነት ደብዳቤ ይሄ ቀናኢነት የሚባለው ለሰዎች ሰዎችን በመልካም የሚያይ መሪ እኔ አልታደልም። በየሴክተሩ ስትሄድ ቢሮክራሲው እያንዳንዱ ነገር ዘርህን ማንነትህን ደምህን መልክህን አለባበስህን መጫሚያህን መጋገጫህን እያዩ ነው አንተን ማገልገል የሚፈልጉት። የአገልጋይነት መንፈስ ነጥፏል በዚህ አገር ላይ። ይሄ ደግሞ ማሳያው አዲስ አበባ ነው። የኢትዮጵያ ፖለቲካ መጀመሪያው መጨረሻው አዲስ አበባ ነው። ስለዚህ አዲስ አበባን መቀየር ኢትዮጵያ እንደመቀየር ነው። ሁሉም የየክልል ተቋማት በአዲስ አበባ ላይ ውክልና አላቸው። ሁሉም የክልል ተቋማት እዚህ ደላሎች አሏቸው። ሶ አዲስ አበባ ላይ የሚሰራው ስራ እንደ ሀገር ሰፊ ነገር ያመጣል ብያምናለሁ። ምን አደረጉ መሰለ የደሃን ቤት አድሱ ተብሎ አሁን በዚህ አሁን ምነግር በሶስት ባራ ቀን ውስጥ ሲያፈርሱ ተመልክታል። መዶሻ ምናምን ይዘው ጠቅላይ ሚኒስትሩ አሉ የከተማ ጽዳት ይሄ ኮንሲስተንሲን በተመለከተ በደንብ እናወራበታለን። ኮንሲስተንሲ ጠቅላይ ሚኒስትሩ ማላቸው ወይ የሚለውን ነገር ጥያቄ ስለምጠይቅ ነው። አሁን አዲስ አበባ ላይ የወሰዱትን ግምገማና እይታ በቀጣይ እሳቸው ሲያደርጉታል ወይ ወይስ ለሚዲያ ፍጆታ ነው የሚጠቀሙት የሚለው ነገር በራሱ በጣም አነጋጋሪ ነው። ግን እድሉን መጠቀም ያስፈልጋል። እድሉን መጠቀም ያለበት ደግሞ ማህበረሰቡን። ይሄ እድል ተሰጥቶታል። አመራሩን አልሰራህልኝም ብሎ እንዲጠይቅ እድል ተሰጥቶታል። ሊያውም በጠቅላይ ሚኒስትሩ በከንቲባው እንኳን አይደለም። ከንቲባው በቆራጥነት ዛሬም ልደታ ክፍለ ከተማ ላይ ነው የሚገኙት አሁን በዚህ ሰዓት። ሰው በመንግስት በጀት እነዚህን ቤቶች ለማድ የመንግስት በጀት እኮ ለማብራት ለውሃ ለዚህ ለኢንፍራስትራክቸር ነው የሚሆነው። በመንግስት በጀት የደሃ ቤት እናድሳለን ብለው የመንግስት በጀት የበጀቱ ካቢኔዎች አሉ። በተጨባጭ የደሃን ቤት ለማደስ ሞቢላይዝ የሚደረገው ከሌላው ማህበረሰብ ነው። ያ ያደስከውን ቤት ማብራት ያስፈልጋል፣ ውሃ ያስፈልጋል፣ መንገድ ያስፈልጋል። ለሱ ነው በጀት የሚያስፈልገው። ነገር ግን አላመነበትም ይሄን ሰርተሃል እንዲባል ነው። አሁን ልክ ባል ትላንትና አንድ ዲስከሽን ነበርኝ የዚህ ትላንት 6 የአዲስ አበባ ከተማ 6 መሰረታዊ ትኩረት ይሻሉ ብሎ የለያቸው የሰንደይ ማርኬት የዳቦ እና የምገባ ፕሮግራም የቤት አቅርቦት ችግር ቤት ሊኖር ነው። በነገራችን ላይ እንኳን ደስ አለ ከተከተል ማለት ጸባይ ካለ ማለት ነው እና እንትን ከሲስተሙ ጋር አብረ መሄድ ከቻልክ ማለት ነው። እሺ ቤት አሁን የቤት ችግርን በተመለከተ እንደዚሁ ከዛ የከተማ ግብርናን በተመለከተም እንደዚሁ የተነሳ ነገር አለ። እነዚህ ነገሮች ለማሳየት እንግዲህ በየክፍለ ከተማው አሁን የ60 ቀናት መርሃ ግብር ወጥቶ እየተከናወነ ነው። ዛሬ ልደታ ክፍለ ከተማ ላይ ለዚሁ መርሃ ግብር ማስፈጸሚያ ደግሞ እንደ በፊቱ እንደ ቲፒኤልኤፍ ያልተነቀሉ መሰረት ድንጋዮች ነበሩ። እነሱ ሳይነቀሉ እንደገና ሌላ መሰረት ድንጋይ እየተጣለ ነው። ስድስት የነበረው ዳቦ ቤት ወደ 12 እናሳድጋለን ብለው ይሁን ጥሩ እኮ ነው። ፓሽኑ ጥሩ ነው። ኮንሲስተንሲው ግን በጣም ያስፈልጋል። ይሄ የሚዲያው ስራ ነው ባይዘው እኔና አንተ ስራ ነው። እኔና አንተ ከዚህ በኋላ ረፍት የለንም። እነዚህን አመራሮች እየተከታተሉ ምን ሰርታችኋል አምጡ አውጡ። ሚዲያው ይሄ ነው ስራው መሆን መቻል ያለበት እንጂ ኳስ እያራገጠ ቤቲንግ እያጫወተ በዚህ በኩል የአስቴርና የፍሬምን ሙዚቃ እየጋበዘ እንደነሽ ምናምን ነገር እያለ የሚያታልልበት ጊዜ ማብቃት አለበት። ሌላ ሀገር ያላቸው ሰዎች ሌላ ፓስፖርት ያላቸው ሰዎች ችግር የለው። በነገራችን ላይ ማሜ እንትን አይደለም አዋሽ ይህንን ፕሮግራም መስራት ከተጀመረ በኋላ ብዙ ነገሮች የመጡ ነው ወደኛም አካባቢ እና ይሄ አሁን የተወሰነ ጊዜ ጥሩም ባይነፋና ሆይ ሆይ ተብሎ ከዛ በኋላ ለፕሮፓጋንዳ ፍጆታው
እንትን የሚሰራው ነገር መቆም አለበት በሚል አዋሽ የጀመረው ነገር ወደ ክፍለ ከተሞች ሞርዶ በየሳምንቱ ያንዳንዱ አንዳንዱን ክፍለ ከተማ የምንፈትሽበት ፕሮግራም ቢኖር እስከ ቀበሌ ድረስ ይወርዳል። አዎ እንግዲህ አለ አሁን የተጀመረ ስራ አለ። ለሚኩራ ላይ የጀመርነው የመሬት ጉዳይ እንግዲህ አዲስ አበባ ላይ በመሬት መቸርቸር ልትለው ትችላለህ። ጠቅላይ ሚኒስትሩም በደፍረት ባይዘው በጣም አፕሪሼት ማድረግ ያስፈልጋል። በዚህ ደረጃ ከካቢኔው ጋር እንግዲህ ብዙ የካቢኔ ሚቲንጎች ላይ የመገኘት እድል ነበረኝና በዚህ ደረጃ ከአመራሩ ጋር ማውራት መቻል ቀላል አይደለም። በተለይ በሚኒስትር ማድረግ ያለ አካል ታች ካለው የከተማ አመራር ጋር በዚህ ደረጃ ለነሱም ጭምር እድል ነው ባይዘው። ይሄን እድል መሪዎቹም ቢጠቀሙበት ጥሩ ነው፣ ካቢኔዎቹም ቢጠቀሙበት ጥሩ ነው ብዬ ነው ማምነው። ምክንያቱም እንደዚህ አይነት እድል አንዳንድ ጊዜ ከነበርክበት ወዳልነበርክበት ሊያሻግር ይችላል፣ ከነበርክበት ደግሞ ወደታችም ሊያወርድህ ይችላል። እሱንም ታሳቢ ማድረግ ያስፈልጋል። አዎ ምናልባት እንግዲህ አንዳንድ ጊዜ እንደዚህ አይነት ጨከን ያሉ የሚዲያ ስራዎች ሲሰሩ ሰዎች እንዲረዱ የምንፈልገው ነገር በአግባቡ ቦታው ላይ ያሉ ሰዎች አግባብ ያለው ስራ እንዲሰሩ ከመፈለግ የመነጨ ነው። እኛ ባለስልጣናትን ወይንም የካቢኔ አባላትን የመጥላትም ፎቢያ የለብንም። ልክ ነው። ግን ይህንን ስራ መስራት አለባቸው፣ ህብረተሰቡን ማገልገል አለባቸው። ይሄ ቁስሉ መታከም አለበት። በቃ እስከ መቼ ድረስ ነው እየተግማማ የሚዘልቀው? መጥራት አለበት፣ መስተካከል አለበት ነው። ታች የቀበሌ መታወቂያ ይሰጣል ነው። የቀበሌ መታወቂያ እየሸጡ በዚህ የሚተዳደሩ ሰዎች አሉ። 40 ሺህ ብር ገብቷል ደግሞ። እሱም ብቻም አይደለም ከታች ከንትን ከዚህ ከፎቶኮፒ ቤቶች ጀምሮ ቼን አላቸውና እንደዚህ አይነት የተዘረጋ ነው። አረ አንድ ነገር ልንገርህ፣ አንድ ክፍለ ከተማ ላይ ሄጄ በቅርብ አንድ ኢንቨስቲጌት ያረኩት ያው መረጃው ሲወጣ ነግራለሁ። ግን ምን እንደገረመኝ ልንገርህ። መሬት ማኔጅመንት አለ ገባው ኬዝ ነበረኝ እዚህ። ኦኬ ኬዙን ካለ ውጪ ሰዎች አሉ፣ እነሱን አናግራቸዋለሁ። ብሮከሮቹን ማለት ኬዙንም ይዙት እነሱ ናቸው። ከዛ ውጪ ወጥቼ አናገርኳቸው። ኦኬ ጫገር አለ እ ጫገር አለ ከግቢው ከቅጥር ግቢው ውጪ ነው እና እንደዚህ ተደርድሯል። ይሄ ትናንሽ ደግሞ ጥቃቅና አነስተኛ በጣም የሚያስቀኝ የላስቲክ ቤት እየሰራ ወጣቱን ያደነዝዛል በየአካባቢው ማለት ነው። የላስቲክ ቤት ምን አለ አዲስ አበባ ከተማን ባይዘው ካቆሸሹት ነገሮች መካከል አንዱ ጥቃቅና አነስተኛ የሚሰጣቸው የሸራ ቤቶች ናቸው። እዚህ ሀገር ሸራተንም አለ ሸራ ቤትም አለ። ሸራተንም ትበላለ ሸራ ቤትም ትበላለ። ግን በልክ በአግባብ ቢሆን ጥሩ ነው። አይታቸው ከሆነ ቤቶቹ አረቄ መሸጫ፣ አሽሽ መሸጫ፣ ወጣት ማደንዘዣ ነው እየሆኑ ያሉ። ግን ምን ይልሃል? ለወጣቱ የስራ እድል ፈጥር ያለው ይልሃል። ሰብሲዲ ያልተደረገማ ቅድም እንዳልከው ወደ 10 ቢሊዮን ብር ሪቮልቪንግ ፈንድ ተመድቦ ነበር በመዲናችን አዲስ አበባ ኢንጂነር ታከለ ኡማ በነበሩበትም ጊዜ። ያው እንግዲህ ለዘመዶቻቸው አከፋፍለው ከዛ በኋላ ጥርግ ብለው ነው ሄዱት። በቼኑ ቅድም እንዳልከው መታወቂያ ሽያጩም የጀመረው ከዛ ጊዜ ጀምሮ። አሁን በር ላይ ወጥቼ ከጠየቅኩት በኋላ ምንድን ያለኝ እዛች ሸራ ቤት ይዞኝ ገባ። ቡድና አዘዝን፣ ቁጫልን፣ ጉዳዩን ከስር መሰረቱ ንገረኛለ። እኔ ሃይላይት ነው መረጃ ይዤ ሄድኩት። እሱ በደንብ አድርጎ በመረጃውን ቅርጥፍ አድርጎ በልቷል። ከዛ ግድ የለም እኛ እናስተካክለዋለን፣ ውክልና ትሰጠኛለ፣ ቀብድ ይህን ያህል ትከፍላለ፣ መሀል ላይ ይህን ያህል ትከፍላለ፣ ሲያልቅ ይህን ያህል ትከፍላለ። እኔ አየር ላይ ያለ ወሬ ነው እኮ ያወራሁት። አየር ላይ ያለ ምንም ያልተጨበጠ ወሬ ነው ያወራሁት። እና እንጨርሰዋለን አለ በኮንፊደንስ ማለት። መሬትና ዶክመንት ታገናኛለህ? አዎ ምንም ችግር፣ መሬት እዚህ አርሶ አደር መሬት አለ፣ ዶክመንቱ ከዚህ ይወጣል፣ በቃ እንጨርሰዋለን አለ። ውስጥ ያለው ሰው ነው አሳልፎ ለዚህኛው ሰው የሰጠኝ። እኔ እናንተ ደሞዝ ምንከፍለው ሰውዬ ነው አሳልፎ ለዚህኛው ሰው የሰጠኝ። በእያንዳንዱ ተቋም ላይ አገልግሎት መሸጥ ብቻ አይደለም እኮ ጣራ ነክቷል። ትላንት እኔ ጋር የሆኑ ሰዎች መጥተው ነበር ጉዳይ ይዘው። የመንግሥት ሠራተኞች ነን፣ በጋራ በማኅበር ቤት ተደራጅተን ነበረ። ከ1997 ጀምሮ በዚህ ሂደት ውስጥ ስንታገል ቆይተን ነበረ። የጠየቁን ገንዘብ እኛ ጡረታ ወጥተናል፣ አሁን ከየት እናመጣለን? እራሳቸው እኮ የመንግሥት ሠራተኛ የነበሩ ሰዎች ናቸው። አገልግሎት ሲሸጥ ግን መታገል አልፈለጉም። አገልግሎቱን ለመግዛት ገንዘብ የለኝም ብለው ነው የመጡት። መንግስት አሁን እንደዚህ አይነት የሚታገል ሰው
አብሮት የሚሰራ ሰው ያስፈልጋል። እንደዚህ ያሉ እጀረጃጅም ይሆኑ ሌቦች ከጊዜ ወደ ጊዜ ሰንሰለታቸው ነገር ያለው እስከ ቤተ መንግስት ድረስ የዘለቀ ሰንሰለት ነው ያላቸው። ከታች ጀምሮ በድፍረት መናገር ያስፈልጋል። በነገራችን ላይ እንደዚህ ያሉ ነገሮችን መቁረጥ ካልተቻለ ጋንግሪን ካልቆረጥከው በስተቀር ወደ ሌላኛው ይተላለፋል። አሁን የብሔር መልክ ያዘው የሃይማኖት መልክ ያዘው የቡድን መልክ ያዘው ኦሮሞ ይልህና አርሲ ይላል፣ ጅማ ይላል፣ ባሌ ይላል። በቡድን የተደራጁት እያንዳንዱ ሴክተር ተቋማት ላይ በተለይ መዲናችን አዲስ አበባ ያሉት ተቋማቶች በሙሉ አጠገባቸው የሰበሰቡት ለነሱ ለሌብነት የሚመቻቸው አካል አዳነች አቤቤ ሲናገሩ ነበር። ምንድን ነው ያሉት? ይሄንን አደረጃጀት ለመቀየር ሞክረናል። እኔ በተጨባጭ ግን ማቀው መረጃል እዛ አካባቢ በጠቅላይ ሚኒስትር ጽፈት ቤት የተሾመ አንድ ሰው ለመስራት ተቸግር ያለው ብሎ ተመልሶ ጠቅላይ ሚኒስትሩ ጋር የሄደበትን ሂደትም አስታውሳል። እኔ እዚህ እንትን ውስጥ ለመስራት ቢሮ ለመምራት በጣም ተቸግር ያለው ኔትወርኩን አልቻልኩትም። አቀውማ እሱ ኔትወርኩን ቀጥታ ነው የመጣው። እሱ ጌትወርክ ነው የሚያቀው። አይ በዚህ ግን እንትን የቴሌኮምን ተጠያቂ እንዳታረግ በኔትወርኩ ቴሌኮምን ተጠያቂ እንዳታረግ። ለሁሉም የተከበራችሁ አድማጮቻችን አዋሽ ወቅታይን እያደመጣችሁ ነው። ከወቅታይ ጉዳዮቻችን ጋር ዳር ሰማሶሪ መሐመድ ሰራጅና አብርሃም ሰብስቤ በጋራ እያስተናገድናችሁ ነው። 6804 ላይ ቴክስት አድርጉ። 0115543316 መጨረሻውን 19 አድርጋችሁ ደውሉ። ሐሳብ በነጻነት የማንንም ብሔር ሃይማኖት ቡድን ሳትነኩ ሐሳባችሁን በነጻነት በቀጭኑ ስልክ መስመራችን ላይ እየደወላችሁ ሐሳባችሁን መስጠት ትችላላችሁ። ይሄ ሰዓት ከዚህ ሰዓት ጀምሮ ያለው ጊዜ የእናንተ ነው። አድማጭ አለ እያለኝ ነው። ሃሎ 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 ተናስተልኝ። አዋሽ ወቅታዊ እናንተ ሐሳብና የጠቅላይ ሚኒስትሩን ንግግር ሰምተናልና እኛም ደግሞ የራሳችን በልገብ ብለን ገብተናል። ግቡ ብለናል። አርሂቡ ብለናል። አርሂቡ አርሂቡ አርሂቡ። እንግዲህ ለዚህም አየር ዱዓ ያስፈልገዋል። ምክንያቱም መላመድ መለመን መልጃ መለመን ካለ በሶላትም በስግደትም በጸሎትም አምላክ ይሰማል። ሲያቀዝቅዝልን አየሩንም ያቀዝቅዘው እኛንም ያቀዝቅዘው ብለን አሜን ከሰማናቸው ቀደምም እኔ ካልኩ እንግዲህ ጠቅላይ ሚኒስትሩ በህግ ሁለት ስልጣን አላቸው። ፌዴራል የድሬዳዋና የአዲስ አበባ ከዚህ በፊትም ታውቃላችሁ ተጠሪነታችሁ ለጠቅላይ ሚኒስትር ነው። ፖሊስም አንዳንድ ሁኔታዎችን የሚያዙት እሳቸው ስለሆነ እስከታች ድረስ ደርሰው የመከታተል የማብቃት የመጠየቅ ስልጣን አላቸው። በህግ የተሰጣቸው ስልጣን ነው። ነገር ግን ይህን ስንል አሁንም ከታች ከወረዳ ውስጥ ከክፍለ ከተማው ምን አይነት አጋዥነት በጣም ስማርት የሆነ ነገር ነው ሲናገሩ የሰማው ስለ ከብት ቆም ከብት ስለ እንስሳት እቺን ነው ያሉት። የሰራችሁት እቺን ብቻ አይደለም ይህን እንኳን አላሉም። ምን ያህል እንግዲህ የማድነቅ ብቻ ሳይሆን ችግር እንዳለ ክፍተት እንዳለ እቺን ልትሰሩልን አይደለም የሾም ናችሁ ከዚህ በላይ ብዙ እንድትሰሩ ነው ብለዋል። እና እንግዲህ ምን ያስፈልጋል አሁን ሰርፕራይዝ ቪዚቲንግ የሚባል አለ። ሄዶ እከላይ ይመጣል ሲባል ጠቅላይ ሚኒስትሩ ለሚኩራ ይመጣሉ ሲባል ሁሉም ቢሮ ይቀመጣል ሁሉም ይሰራል ይህን እየሰራን ነው ይላል። ግን መደረግ ያለበት እሳቸው ይመጣሉ ተብሎ ሳይሆን አስደንግተው የትኛውም ጋር ሆነው እሳቸው የመሄዱን ያውቁበታል። ብዙ ቦታ ሲከሰቱ እናውቃለን። እና ሄደው እውነታውን ቀደም እንዳልከው ብዙ ክፍለ ከተማ አሁን የምናውቀው ነገር አለ። በደላላ አገናኝ አለ አገናኝ ኮሚሽን የሚባል ነገር አለ። ስለ መሬት ጉዳይ ስለ መታወቂያ ጉዳይ ውስጥ አስፈጻሚውን አታገኙም። ከውጭ ነው ተቀባብለው የሚቀበሉ። እና ይሄን ቼን እንግዲህ ለመስበር ምን ያስፈልጋል? ሰርፕራይዚንግ ቪዚቲንግ ይሄ ድንገታዊ ጉብኝት። ከዛ እነዛም ሰዎች ለካ እንዲህ አይነት ክትትል ያደርጉብናል ተጠያቂነትም አለብን። እኔ ቅድም የቀለም ችግር አይደለም ይሄ ከተማ ያለባት ቅድም ያልከው ነው የላስቲክ ቤቶች ዝንጉርጉር ያደረጉት አዲስ አበባን። እሳቸው ከመጡ ብዙ ነገር ሰርተዋል፣ የከተማ ልማት፣ የከተማ ውበት፣ ብዙ ነገሮች። ነገር ግን ቅድም ያልከው የቀለሙ ሳይሆን ችግር ያለው ቀለም፣ ሁሉም አይነት ቀለም አንድ ከተማ ላይ አይቀባም። እየህንጻው አካባቢ ያሉት ላስቲክ ቤቶች ቀድሮ አርከበ ቤት ይባል ነበሩ ተዚህ ልንዱ እንደሱ ተሻሉ። እንዳውም አሁን ከሚሰጡት በላስቲክ በየመደዳው በየአስፋልት ከምታያቸው ለአርከበ ቤቶቹ ሳይሻሉ አይቀርም። አርከበ ቤቶችም ደግሞ የተቀመጡ ሲስተሞች 5-10 ዓመት ተደራጅተ እዛው የምትበቅልበት ህጉ ግን አይልም ተደራጅቶ ለሌላው ይልቀቁ ነው። የዚህ አዲስ አበባ ችግር ምንድን ነው ስትል በአብዛኛው የመናበብ የክትትል የቁጥጥር መሬት ላይ ያለው ነገር ሌላ፣ እላይ ወረቀት ላይ የሚጻፈው ሌላ፣ ከተጠያቂነት አካውንቲቢሊቲ የሚባለው ነገር ደግሞ እኔ አሁን ለምሳሌ በሰሞኑን በዚህ በለሚኩራ ክፍለ ከተማ አይገጠመኝም ብታየው ባለፈውም ሀይላይቱን ሰጥቻለሁ። አንድ መለስተኛ ትምህርት ቤት አለ ከ1-8 እዛ አካባቢ ላይ ትንሽ ጓሮ ልጆች ኳስ የሚጫወቱበት ልጆች ልጆቻቸው የሚቀበሉበት ፀሐይ እየተንቃቁ እዛ ነው የሚሉት ቦታ ስለሌሉ ቦታዎች ለ
ለምን ሄዷል? ግሪን ቦታዎች የሉም ለንግድ ቤትና ለምናምን? አሁን ጭራሽ ምን አየው? በትራክተር መጥቶ ታርሶ ምንም ቦታ ውስጥ ልጆች የሚጫወቱበት የለም፣ ከጓሮ የሚተነፍሱበት የለም። ያን ሁሉ አላግባብ በትራክተር ታርሶ ቁጭ ብሏል። ይሄን ያደረገው እንግዲህ ወረዳ ሁለት ይባላል። ይሄን ሲደረግ ልጆች የት ጋር ነው የሚናፈሱት? ልጆች የት ጋር ነው የሚቀበሉት? ለግሪን ኤሪያ ምን አይነት ኮሚትመንት አለኝ? ይሄን ማድረጌስ ማን ነው ብትል የምጠይቀው አካል የለም። ግሪን ኤሪያ የሚባሉት በአሁኑ ሰዓት በሙሉ ወንዝ ዳርቻዎች በሙሉ ተሸንሽነው ታጥረው በቆርቆሮ ሄዷል። መቼ? በሁለት በዚህ ሶስት አመት ውስጥ። ለምንድን ነው ይሄ የመጣው? ከዚህ በፊት ያልነበረው ተጠያቂነት ይሄ ማን አለብኝት? ማንም ጎረም ሳይመጣ ያጥራል ያርሳል፣ ማንም ይናገረው የለም። ይሄ ወደ ትሄዳል፣ እሳቸው ከሚሉት ጋር ይጻረራል። ለምን ሰው በህግ መዳኘት ይቅልና በጉልበት ይዳኛል? እና ብዙ ችግሮች አሉት። ምንድን ነው? ከወረዳ እስከ ክፍለ ከተማ ተጠያቂነት የለም፣ ክትትል የለም፣ ቁጥጥር የለም። ስለዚህ እሳቸው አሉት መሬት ወርዶ ግን ከተሰራ እያንዳንዱ የደላውን ነገር መቁረጥ ትችላለህ። ለምን እዛ የተቀመጠው ቢሮ እዛ ከምትለው ከፎቶኮፒ ጋር ከተለያየ ጋር የተገነኘው ደላላው ከየት ነው የመጣው? ከዚሁ ይወጣ ነው። ማህበረሰቡ ደግሞ ትልቁ ችግሩ ውስጡ ነው ማማት ነው። ቀደም እንዳልከው ለመብቱ ሲሆን አንተ ጋር ሚዲያ ሄዳል። ግዴታውን ግን ተወጥቶ ይሄን ሲያደርግ ይሄን አይቼዋለሁ፣ ይሄ ክፍለ ከተማ አስፈጻሚ፣ ይሄ ክፍለ ከተማ ወረዳ ይሄን ያደረገው በዚህ ሰዓት ይሄን አድርጓል ብሎ ሚዲያውን ፓወር አለው ለሚመለከተው አካል ቢጠቋም፣ እያንዳንዱን ስርዓት ማስያዝ ስላለብን ሁላችንም የራሳችን ኃላፊነት መወጣት አለብን ለማለት ነው። አመሰግናለሁ። በጣም ነው የምናመሰግነው። ተባረክ። በነገራችን ላይ ዳርሴ፣ ይሄ ብዙ ሰዎችን ተስፋ የሚያስቆርጠው የቼን ጉዳይ ነው አይደል? ብዙ ሰዎች ተስፋ እያስቆረጠ ያለው የቼን ጉዳይ ነው። ቼን ማለት የሰንሰለት ጉዳይ። ለምሳሌ ፖሊስ ጋር ሄጄ አላመለክትም ይላል ብዙ ሰው፣ ምክንያቱም ፍትህ አይሰጠኝም ይላል። ፍትህ አይሰጠኝም ሰው ለምን እሄዳለሁ ብሎ ሰው የፍትህ ስርዓቱ ላይ ተስፋ እንዲቆርጥ፣ የአገልግሎት አሰጣጡ ላይ ተስፋ እንዲቆርጥ፣ አገልግሎት እንዲገዛ ለምሳሌ ባለፈው የቂርቆስ ክፍለ ከተማ የተወሰኑ መሬት አስተዳደር ላይ ያሉ ወደ 12 የሚሆኑ ሰራተኞችን ሰደድኳል፣ አባረርኳል። ምንድን ነው የሚሆኑት እነዚህ ሰራተኞች? ደላል በር ላይ ይቆማሉ። ቼኑን ያውቁታል። ከኔ ጋር እንትና ጋር ትሄዳለህ፣ ለእሱ እኔ እደውልለታለሁ ይልሃል። ይደዋወላል። ሌላ ቡድን ፈጥረ ቁጭ ትላል። በህግ ተጠያቂ አድርግ። እንደዚህ ያሉ ግለሰቦች ወንጀል ፈጽመዋል፣ አገልግሎት ሸጠዋል የሚባሉ አካላቶችን ከስራ አይደለም የምታግደው፣ ከስራ አይደለም የምታባርረው፣ በህግ ነው ተጠያቂ መሆን መቻል ያለባቸው። ምክንያቱም በነገራችን ላይ ቼኑ ስትመለከት፣ ትላንት አንድ ቦታ ላይ ነበርኩና በለው በቃ እንትን ልደውል፣ አዎ አድርገው እንደዚህ ዱዊት በቃ ምናምን ነው ጨዋታው በስልክ ቁጭ ብለው ማለት ነው። አንድን ባለስልጣን ቁጭ ብለው ደላሎች ያዙታል። ቁጭ ብለው በቃ የእንትና ፋይል አለ፣ የእንትናን ፋይል እንደዚህ አገላብጥና እንትና ጋር እንደዚህ ማህበራት አስገባና ምናምን ነው በቃ ጨዋታው። እና ይህንን ማህበረሰቡ ራሱ ነቅቶ ካልታገለ በስተቀር አየር ላይ ቤት ይሸጣል። አየር ላይ ቤት ጨበጣ ነው። አሁን ቤት አለኝ ምናምን ጨበጣ ነው። በነገራችን ላይ ማሚ አድማጭ አለ አንድ አድማጭ። ሄሎ ሄሎ። አቤት። ደጅ ጥናት አረከኝ። ግድ የለም ግቢ ብለናል። እንዴት ነሽ? ሰላም ነህ ማሚ? ሁሉ ሰላም፣ ሁሉ ሰላም። ሁላችሁም ሰላም ናችሁ? ታሜም ክብሩ ይስፋ። ከገባሽ በኋላ ነው ደጅ አስጠናችሁ ነው ያልኩት። ምን እንስማ? ሰላም ነው አለን አለን። ይሰማል አለ ይሰማል። አዎ ቀጥይ። አዎ አይ ፕሮግራማችሁ ተመችቶኝ ነው። ደስ ይላል ፕሮግራማችሁ። በቃ ጠቃላይ ነ እንጃ እኔ ምን ላድርግ እንግዲህ። በጣም ደስ ይላል። በጣም በጣም ይመቻችሁ። አሜን አሜን። ለሁላችሁም ዶክተር አብይም የተናገሩት የሚያደርጉት ከሆነ አሪፍ ነው። ወሬ ብቻ ሳይሆን ልክ ነው። ወሬ እኮ በዛብን። በቃ ሰማን ጆሮአችን ደማ። አሁን ግን ትክክለኛውን የሚያደርጉት ከሆነ ኦኬ ቆንጆ ነው። አይ ዶክተር አብይ አይደለም ማድረግ ያለባቸው እኮ። ዶክተር አብይማ አንድ ግለሰብ ነው እኮ። ተናገሩ እነዛ የማ አይደለም። የኔና አንቺ ሚና ምንድን ነው? እሳቸው ተናገሩ፣ እንደ መሪ ተናግረዋል። ከዛ በኋላ ግን የኔና አንቺ ሚና ምንድን ነው? እኔና አንቺ አገልግሎት እየገዛን፣ እኔና አንቺ አገልግሎት ሲሸጥ እያየን፣ እኔና አንቺ ቤታችን ላይ ካርታ ሲሰራብን እያየን ዝም ካልን እሳቸው መጥተው የኔና አንቺን ካርታ ሊሰሩ አይችሉም።
አይ ብትናገርም እኮ ማሜ አንተ መናገሩን አይደለም ብትናገርም እኮ የሚመልሱልህ መልስ እኮ መርዝ ነው ገባክ? ለምሳሌ አይተህ ራሱ ብትናገር መርዝ ነው የሚናገሩህ ንግግር። እኔ ባለፈው ጊዜ አንድ የገጠመኝ ገጠመኛል ትራንስፖርት እየተሳፈረ ራሱ የሚመልሱልህ ሳንቲም ክፈል ብሎ ሹፌሩ ለሚለው እንኳን ምን አገባ ከፍላል ቀስበል ተረጋጋ ምናምን ይሄ እንጃ ብቻ። አሁን የመጣው ፖሊሲ በጣም ያስደነግጠ በጣም ያስደነግጥ ነው። መልሳቸው ራሱ ያስጠላሃል። እና ብቻ ልቦና ይስጣቸው። እኛ መቼውም ኖረናል፣ የስንት ዓመት አዲስ አበባ ኖረን ተወልደን አድገንበታል። ግን እንዳላደግንና እንዳልተወለድንበት እየሆንን ያለ ነው። ጥሩ ሀሳብሽን አከብራለሁ። እየተሰማን ነው ግን ሀሳብሽን አከብራለሁ። አሁንም አሁን ማዳነች አቤቤ ኢትዮጵያ አዲስ አበባን ቢያስተካክላት ጥሩ ነው። አንተም ደግሞ አትጋፈጥ። በስውር የሚባል ነገር መጥተዋልና በስውሩ እንዳይነካ አንተንም። ግድ የለም። እሺ፣ በጣም አመሰግናለሁ ለሀሳብሽ። ማስብልክ። እሺ፣ እሺ፣ ተባረኪ። ቴንክ ዩ። እሺ፣ እሺ። የተከበራችሁ አድማጮች አለን አድማጭ ሀላው ሄሎ ሰላም ሰላም ማም አለን አለን እንደምን አለ ሰላማችሁ ጋር እንደምን እንደላችሁ ሁሉ ሰላም ሳሙኤል ነኝ ከአዲስ አበባ ሳሙኤል እንዴት ነህ ደህና እግዚአብሔር ይመስገን እንደምን እንደላችሁ ሁሉ ሰላም ምን እንስማ ስላስደመጣችሁን የጠቅላይ ሚኒስትሩን በጣም እናመሰግናለን አክሰሱ የሌለን የማዳመጥ ማለት ይመልጣል ምን ይላል የከተማ ስርጭት ፕሮግራም ሽፋን ላይ ኖረው ይቻላል እና እኔ አዲስ አበባ ከተማ መስተዳደር ውስጥ ትልቁ ችግር እና ያሉት የከንቲባው የአራት ክልደመሳቸው የጠቅሷቸው የነበሩት አገደ ካቢዎች ናቸው። ማሜ ማለት ይህን ቤት አልፋውም ክብርት ወይዘሮ አዳነች አቤቤ ልምድ አላቸው። ከተማ ማስተዳደር አዳማም ያስተዳደሩ ነበረ። ጉምሩክም ሲመሩ ያው በባለሙያነት ሌሎችም የተለያዩ የኦሮሚያ ቢሮዎችንም ሲመሩ ልምድ ያላቸው አሁን በአብዛኛው የምታ ቅስቀሳ ጊዜ ጥሩ የተናገሩ ጥሩ ፐርፎርም ያደረጉ ጀስት በካቢኔት ደረጃ ብቻ ነው እንጂ ከተማን በማስተዳደር ደረጃ ባለሙያ አይደሉም። ከምክትል ከንቲባዎች አንዱ ለምሳሌ የስራና ከተማ ልማት ሚኒስቴር በነበሩበት ጊዜ ለስራው ልክ አይደለም አመጡን ተብሎ ወደ ባለሙያነት ይሄዱ ነበሩ እና ባለሙያ ሆኖ ከተማ መምራትና ሀገር መምራትና በካድሬነት የፓርቲን እድሜ ለማስቀጠል ደግሞ የፓርቲን ፖሊሲ ማስፈጸም ለማድረግ የሚደረጉ ነገሮች የተለያዩ ነገሮች ስለሆኑ የእነሱ ራሱ ዝግጁነታቸው ብዙም እንትን አይደለም። ሌላው እዛ አሁን እሳቸው ጠቅላይ ሚኒስትሩ ድንገት በመሄድ ባለመሄድ የሚቀየር ነገር የለም። ይህ ሲስተም ነው መቀረጽ ያለበት። አሁን ከበቶ ዘሮ አዳሪች ሰሜዜ አሁን አንዳንዶቹ ደግሞ መርዝ ናቸው ይሏቸዋል በብዙ ነገር። ለምሳሌ ያው በአቶ በኢንጂነር ታከለ ኡማ እንግዲህ ተጀምረው ልክ አይደሉም የሚሉትን ነገር ለመውስ ነገሮች እንትን ለማለት ምንም አልፈጀባቸውም ጊዜ ሲመጡ። ነገር ግን በኢንፎርማል በሆኑ ግሩፖች እጅና አገሩ ካስረው የሚሰሩ ይመስለኛል። የቀድሞ ጠቅላይ ሚኒስትር ነፍሳቸውን ይማርና እኛ መቼም ምንም ይሁን ምንም ባዶ ታሪክ ማስቀመጥ አይቻልም። በዛ ዘመን የኢትዮጵያ ጠቅላይ ሚኒስትር ስለነበሩ አቶ መለስ ዜናዊ በእሳቸው ዘመን ኢንፎርማል ግሩፖች ሀገር በመዝረፍ ቁጥር አንድ እንደነበረ ይታወቃል። እንደዛም ሆኖ ግን የዛ በኩል ያለ ግሩፕ ብቻ እንዲዘርፍ ስለሚፈለግ ሌላ የሚዘርፍ ግሩፕ ሲፈጠር በፓርላማ የተናገሩት ነገር ትዝ ይለኛል። አይ ቲንክ 2001 አካባቢ ይመስለኛል። ወይም ያላሸንፋለን ወይም ውሽተኛ ያሸንፋል፣ እጅ እግራችንን ተጠፍረን ነው እየሰራን ያለ ነው ያሉት ስፒች አለ ዶክመንቱ። እና አሁን የአድለው አካል ትልቁ ተግዳሮት የሆነበት ያ ይመስለኛል። ኢንፎርማል ግሩፕ ከደላላው ጀምሮ ውጭ ጨርሱ ይሄ በቀጥታ ውጭ ሂድና አናገር እኮ የሚለው ነገር ቀጥታ እኮ ላሳስበው በቀጥታ እንጂ እኮ በፖሊስ እንትን መበረ እኮ የሚገባው ነገር ነው። ለምንድን ነው ጉዳይን ይሄ በቃ የተለመደ ስለሆነ ነው ጉዳይን ለምንድን ነው እዛ አንተ ስትጠይቀው ውጭ አሉ። በቃ እዛ ጋር ቼን ነው በቃ ቼን አለ። ያ ቼን ከላይ እስከታች ስለሆነ የትኛው ብልቱን አግኝተህ ራሱ ለምርመራ ጋዜጠኝነት ብትለው
ፖሊስ ምርመራ ብትለው ማንጀት በጣም የሚከብድ ይችላል። ያ ነገር እጅግራቸውን አጠፍሮ እጅግርን ከያዘ የፈለገ ነገር ብትሰራ ለታይታ ካልሆነ በስተቀረ ኮንተንሰስ የለው። በትልቁ መዋጋት ያለብን ነገር ኢንፎርማል የሆኑ ግሩፖች በዚህ በመስጠት ደረጃ ብቻም ሳይሆን መስሪያ ቤት ቁጭ ብሎ ፊርማ ተለማምደው ብቻ ነው የወጡ። ለምን ሲባል ያከሌ እንትን ነው ያከሌ ነው እየተባባሉ በህዝቦች መካከል ራሱ መከፋፈል ለመስጠት የሚያደርጉ ምሳሌ የአርሲ ልጅ ነው የባሌ ልጅ ነው የወለጋ ልጅ ነው በወረዶች መካከል መከፋፈል ከመስጠት ውጭ ለኦሮሞ አንድነት አይጠቅምም። ይህን ነገር ለማድረግ የሚሞክሩ ነገር ግን ያንን የሚያደርጉት ለህዝቦች ተቆርቆረው ሳይሆን የራሳቸውን ክስ ለማደለብ፣ አንዳንዱ ደግሞ በተወሰነ ደረጃ ያለውን ስርዓት እርቃን ለማስቀረት የሚያደርጉ ስለሆኑ በተቻለ መጠን ህዝቡን አስተባብሮ በቃ እነዚህ ኢንፎርማል የሆኑ ግሩፖችን መዋጋት ካልተቻለ በስተቀረ የሚባለውን ነገር ማግኘት በጣም ይከብዳል። ሌላው በባለሙያ ማመን ያስፈልጋል። ባለሙያ መጻፍ አለበት። የካድሬዎች ወር ደግሞ የፖለቲካ ባለስልጣናት እንዳሉ ሆነው ነገር ግን የብሔር ኮታ ብቻ ለመሙላት የአራት በምክትል ከንቲባ ማድረግ ሰዎችን ማስቀመጥ የብሔር ተዋጽኦ ነው። በቃ በዘር ነው ብታየው አከሌ ከአከሌ ነው እና አንተም ታውቀዋለህ። የብሔርን ተዋጽኦ ለማሟላት ካልሆነ በስተቀር ይሄ በባለሙያው ነው አከሌ የተመደበው አከሌ በባለሙያ የተመደበው የሚባል ነገር ብዙም አይታይም። ይሄ ደግሞ የክፍለ ከተማ ስራ አስፈጻሚዎችንም ጨምራል። ስለዚህ እንደዚህ አይነት ነገሮችን አስወገድ የጠቅላይ ሚኒስትሩ ምክንያቱም የፌዴራል ከተማ ናት። የፌዴራሉ ደግሞ ጠቅላይ ሚኒስትር እሳቸው ናቸው። ክልሎችን ጋር ይሄዳሉ። ከጠቅላይ ሚኒስትሩ ምን ችግር አሉ? ከሰማይ እኮ አልበቀሉ። ከኦሮሚያ ብሔራዊ ክልላዊ መንግስት ከመጡ ኦሮሚያ ላይ ሄደው ወይ ደግሞ ከአማራ ክልላዊ መንግስት የመጡት ምክትል ጠቅላይ ሚኒስትሩ አማራ ክልል ሄዱ ካቢኔ ውስጥ ይህንን የማድረግ የሚከለክላቸው የፌዴራሊዝም እንቅስቃሴ የለም። ነፃ ናቸው። ሀሳብ ነው የሰጡት። ይህን አርጉ ነው፣ በዚህ ተመዘኑ ነው። ስለዚህ ይህንን ማድረግ ጠቃሚ ነው ላለው በጣም አመሰግናለሁ። ግን ከዛ በፊት ከመውጣት በፊት አንተስ የጠቅላይ ሚኒስትሩንም ሆነ የወይዘሮ አዳነች አቤቤን ጥሪ ተከትሎ በቆራጥነት እንደዚህ ያሉ አመለካከቶችን ለመታገል እንደዚህ ያሉ ብልሹ አሰራሮችን ለመታገል የአንተ ቁርጠኝነት እንደ አንድ ዜጋ ምን ይመስላል? በጣም ጥሩ ነው። እኔ አሁንም ከዚህ በፊትም አካባቢ ባሉ ሰዎች ይታወቃሉ። አካባቢ ያው ምን ወጣ አይደለም ለመውጣትም እንትን ያስፈልጋል። ቁርጠኛ ነኝ። ይህ ቁርጠኝነቱ ምንድን ነው? አሁን እኔ ትናንትም ገብቼ ነበር ማሜ፣ ስለ ሸገር ዳቦች ስለ ነገሮች እናገራለሁ። አሁን ትናንትና ይህንን ተናግሬ እስኪ አዋሽ ሬዲዮ አዳምጡ ያልኳቸው እዛ ስፈር እጄ ማታ ላይ ሮንድ ምናምን ይወጣል የአካባቢ ጥበቃ ተብሎ እነሱን ሄጄ ሰምታችኋለሁ። በዚህ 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 እንደዚህ የተደረገው እና ዞር ብሎ የሚሰማበት የፕሮግራም እንትን ካለ አዳምጡ። እንደዚህ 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 እየተባለ ነው። እኛ ከኛ የምንጠበቀው ምንድን ነው? መጀመሪያ ከራሳችን ይጀምራል። ምክንያቱም መጨረሻው የስልጣን ነው፣ የመዋቅር ወረዳ ነው፣ ዝቅተኛው ለኮሚኒቲው ማለት ነው። ይህንን እናርግ። እነዚህ እንደዚህ አይነት ግሩፖች ደግሞ ውጤት ተኮር ምንድን ነው እየተደረገ ያለው? ለምሳሌ አሁን እኛ እንደዚህ ወንድ ነው ይወጣል ምንድን ነው? አሁን እውነት አምኖበት ነው ወይ ወይስ በምትሰጠው ስሙሽንም ሽርፍራፊ ነገር ነው የምናደርገው? ስለዚህ እንደዚህ እንደዚህ በሚለው ባገኘሁት አጋጣሚ ሁሉ ለምን የህዝብ ትራንስፖርት ውስጥ አይደለም አይሆንም በስፒች እንደገና ነው። በተግባርም ደግሞ ለምሳሌ በከተማም ግብርና ውጤት ሊያመጣ እንደሚችል አምንበታለሁ። በምክክር መድረኩ ምን ሊሆን እንደሚችል ግንዛቤ ከማስጨበጥ አንጻር የራሴን የሆነ አስተዋጽኦ እንደማድረግ አጠገብ ያሉ ሰዎች አውቃል። እንግዲህ ሲያድግ ደግሞ ወደ ትልቅ ደረጃ ሄደው ሌሎችን የሚያውቁት ይሆናል ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ። ተባረክ። መልካም ቀን። አድማጭ አለን። አንድ አድማጭ እናስገባ። አንተ ግን ዝም ብለህ ነው ማለት ሳሙኤል እኮ የሆነ ነገር እኮ ሰብረ ወጥቷል እኮ ኦልሬዲ ገብቶኛል። እና የሆነ ቃለ መጠይቅ አደረከው እኮ ያርጋል አይደለም። አሁን በእኛ ነገር ኮንቴክስት ላይ ሰው ችግሩን ወደ ሚዲያ ወጥቶ መናገር በራሱ እኮ ይሄ በጣም ትልቅ ነገር ለእኛ ምናልባት ቀላል ነገር ይመስላል። እንደዚህ ባለስልጣኖቹን አውጥቶ አደባባይ ላይ ልክ አይደሉም እንደዚህ እንደዚህ መሰራት አለባቸው፣ ይህን እደግፋለሁ፣ ይህን እቃወማለሁ የሚል ማህበረሰብ ፈጠር ማለት ዝግጁ ማህበረሰብ አለን ማለት ነው። የሚቀጥለውን ስቴፕ እሱ ይሄዳል ማለት ነው። እና እንደ ሳሙኤል አይነቱን ሰዎች ማበረታታት ነው ያለብን እኮ። ሀሳቡን ጭምር ነው ሀሳቡን ጭምር ምን ይመስላል አንተ ጋር ያለው ቁርጠኛ። አንዳንድ ጊዜ ተቺ ብቻ ነው የበዛው። አሁን የሚያወራው ሰው ምላሱ የረዘመው ሰው በጣም ቁጥሩ እየበዛ ከመምጣቱ ጋር በተያዘ እነዚህ ማህበራዊ ሚዲያዎች እኮ ሌላ እኮ አይደሉም። ምላሳቸው የረዘሙ ሰዎች ከመብዛታቸው የተነሳ ለዕለት ገቢያቸው የሚያሰባስቡበት እየሆነ ከመምጣቱ ጋር ነው። እኔ ጋር ያለው ቁርጠኝነት ምንድን ነው? ለምሳሌ እኔ እናንተ አሁን ይህን ፕሮግራም እየሰራን
አይደል? በጣም ብዙ ሰው ምንድነው ላይ ሰው አላችሁ ወይ ይለናል። እኛ ላይ ሰው የለንም የላይኛው ፈጣሪ ካልሆነ በስተቀር። ሰው ልክ እንደዚህ አይነት አመለካከት እንዳይኖር እንዳይፈራም ጭምር ነው። አንተ ጋር ያለው ቁርጠኝነት ምንድነው ብለ ጠይቀዋለህ ማለት ነው። አሁን ያሸማቀቀዋል። በነገራችን ላይ ሌቦች በጣም የሚታወቁት በማሸማቀቅ ነው። አትችልም የፍትህ ስርዓት የለም እያለ ያሸማቀቀሃል ማለት ኢንፎርማል አለው እንጂ ከበፊት ጀምሮ ይሄ ዲፕ ስቴት የሚሉት አለ። እሺ አባጫለን። እሺ እናስገባ። እሺ ሄሎ ሄሎ ሰላም አለኩም። ወአለኩም ሰላም ወራህመቱላሂ ወበረካቱ። አሁን ሰላም ነው? ደና ደና ስራ ይባላልም። مرحبا ሰላም ነው? ሁሉ ሰላም አቡ። ፕሮግራሙ ደስ ይላል። مرحبا ከዚህ በፊት በአካል እንገናኛለን ብለ አጋጣሚ ሆኖ ስራም በስቶብ ሆነ በምንም ያው ለስተው ሳንገናኝ ቀርተናል። እሺ እሱ አልፏል በቃ። እሺ አሁን ቀደም ፕሮግራሙ እንዳልከው አንድ ጫውታ ላጫውተ እህል በረንዳ ውስጥ በርበሬ ፎርጅድ ይሰራል። ፎርጅድ በርበሬ ይሰራል። እሺ ፎርጅድ ያ ፎርጅድ በርበሬ በርበሬው የወደቀ በርበሬ የለም የወደቀ በርበሬ እዛ ላይ በቆሎ ገረመሌ ቀለም ምናምን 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 ይጨመራል። አይናችን ያልኩ እና እንደዚህ ይሆናል ብለን ብዬ ሂጂ አመለከትኩ። እሺ አዲስ ከተማ ክፍለ ከተማ ማለት ነው። ቆይቷ ግን እንትኑን እና ግን እንዴት መሰለ እንደዚህ ስጠቁም ራሱ ለነሱ ሰዓት ተፈጥራለ። አሃ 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 ልክ ነው ልክ ነው። አንዱ የገቢ ማግኛ ምንጭ አረጋግጣል። ከዛ ሰው ጋር ሄደው እነሱ ይደራደሩበታል። እነሱ ይደራደራሉ አንተ ትፈጣለ። አንድ ጊዜ ዳንድ ዳቦ ቤት እዛን ጊዜ 100 ግራም ነበር። 100 ግራም ዳቦ እስቲ መዝንልኝ ብዬ ዳቦ ሳስመዝነው 75 ግራም ሆነ። ያ 75 ግራም እንዴት 75 ግራም አደረክ ብዬ ስንሞገት እንብዬ ሄጄ ንግድ ቢሮ እንደዚህ አመለክታለሁ። እሺ እዛ ንግድ ቢሮ በ5000 ብር ተስማምቶ ያ ሰውዬ ዞሮ መጣና እዚህ ከኛ ጋር ሲጫወት እና ዛሬ እኮ ሰራውላ 5000 ብር እንብዬ አስከፈትኩት አለ። አሁን እንደዚህ ባለበት ሀገር ብትታገል እንደው ይሄ እኮ ነው ቀደም አሁን መታገል አለብን። ልክ ነው መታገል አለብን። እኛ ያልታገል ማን ይታገለዋል? እዚህ ጋ ያለው ነገር እኛ ካላጋፈጥ እዚህ ጋ ብናጋፍጥ ግን ለማን ነው የምንሄደው? መሰለ ለነሱ ነው። እዚህ ጋ በቀደም አን ስራ ቦታ 3 ቦታ 4 ቦታ ሰጥተውን ያሰሱናል ብዬ ነበረ እና ብዬ አጋጣሚ በወሬ በስልኩ ላይ ወሬ ስለሚበዛ በአካል እንገናኝ ብዬ አልተገናኘም። በዛ ቦታ ላይ ሰውየው ምን እንዳደረው ታውቃለህ? እንደዚሁ ነው በቃ እንደዚሁ በተሞዳምዷል። እዛው ተሞዳምዷል ጨርሷል አልቋል ጉዳዩ። ኬዙን ከያዙት አመት ነው። በዛ በአመቱ ምን ያደረጋሉ? በአመቱ እኛን ያስወጡናል። እኛን ያስወጡናል። የሰጡት ለማን ነው? ለዛ ሰው ነው። ለኛ ምን አሉን? አሰራር ተቀይሯል ይሏል። አሰራር ተቀይሯል። አሰራር ቀይሯል። እናንተ አሰራሩ በክላስተር ስለምናስተካክለው እናንተ እንደዚህ ዘጋዎች ይገርማል። አንድ እኛ ያለንበት ሼድ 27 ሰው 27 ሰዎችን ያስተዳድራል። እነሱ የሰጡት ለአንድ ሰው ነው። አንድ ሰው ነው የሚያስተዳድረው። ገብቷል? በክራይ ቢሆን በክራይ እንኳን ቢሆን ለመንግስት ምን ከፍለው በክራይ ቢሆን እሱ የሚከፍለው በካሪ 10 ብር ሲሆን እኛ ምን ከፍለው በካሪ 140 ብር ነው። እንዴ አሁን ደሁን ኢትዮጵያ ውስጥ እንደዚህ ይኖር የተወሳሸን? እኔ እንጃ መሐመድ ትግዳችሁ ቆንጆ አደንቃችኋለሁ። ምን ችግር የለውም ታገሉ ምንም የለውም። ግን እንደዚህ አይነት ሰዎች እንዴት ማጥራት ይቻላል? ጥሩ በጣም ነው ማመሰግነው። ብዙ ሰዓት ኖሮም ብናወራ በጣም ደስ ይለኝ ነበር። እሺ ዳርስ እኔ ስራጅ ህልበርና አካባቢ የሚሰራውን ነገር እኔም እዛ አካባቢ ስለሆንኩ በደንብ አውቃለሁኝ። ምናልባት እንግዲህ ይሄ በርበሬ ጉዳይ እኔ ከረጅም ጊዜ በፊት ነው ይሄ የበርበሬ አናቱ እየተቀነጠሰ ይጣላል አለ የበርበሬው እንጨቱ ይሰበሰብና በጆንያ ሲሞላ የውኝ እኔ ይሄ ነገር ለማገዶ ነው የሚወስዱት ለምንድን ነው ምናምን ብዬ ጠየቅኩኝ። ሰራ ይፈጭና እኮ እዚህ ነው። ከዛ በኋላ ቦታውን ስላሳየኝ ከአንድ ወር በኋላ በቃ የሆነ ሰው አሳይን አረኩኝና በማታ ተዘጋጅተን መጣነኛ ራሳችንና አስከፍተን ገባን። ፍርድ ቤት ትእዛዝ ይዟል ምናምን ነገር እንጨቱ በዚህ በኩል ነው የተፈጨው በዚህ በኩል ነው። እና በጣም ነው የሚገርም ሰዎቹ ተያዙ። ግን ከጠቆምኩ በኋላ ፎሎ አፕ ማድረግ አለብህ አንተ። አሁን ስራጅ እኔ አሁን ይህንን ከጥግ አደረስኩት እኔ ያኔ ማለት ነው። ሌሎች ነገሮችን ልነግርህ ይችላሉ። እዛ አካባቢ በዚህ ከምግብ መመረዝ ጋር ከእህል ይሄ አሁን ሳቢያ የሚባል ነገር አለ እህልን ምናምን የሚሰሩ ስራዎች አሉ። ህልበረንዳ አካባቢ በጣም ብዙ የሚሰሩ ስራዎች አሉ። እና እነሱ ነገሮች እኔ ካየሁ አላልፍም። ግን
ከጀመርኩት ግን ጥግ ድረስ ነው መሄድ ያለብኝ ቢያስባለው ምክንያቱም ሄደህ እንዳልከው ስራጅ ሄደህ ለሆነ ሰው ተቆመ ሄድክ በቃ ቢዝነስ ፈጠርክለት ለሱ አንተ በራስህ ታክሲ ተሳፍረ ሄደህ ጊዜህን አባክነህ ለሰውየው ስራ ሰጠው 5000 ብር 6000 ብር ተቀብሎ ተሙዳምዶ ሰውየውን ይለቀዋል ከምን ደረሰ እሱ ካላደረሰው ከፍ ብለህ ይሄኛው ሰውዬ እንደዚህ ተቆመ ነበር እንደዚህ ነበር ከምን አደረሰው በቃ ከጀመረን መሄድ ያለብን እንደላይ ያለው ሰውን ይሁን ደሞ እሱ ደሞ ይሄኛውን ሲይዘው ያ 5000 ብር ተቀበለው ያ ይደክማል አሁን ወደ ላይ ባወጣው ቁጥር ገንዘቡ እየጨመረበት ሲመጣም ይሄኛው ሰውዬ ይደክማል እና ተስፋ ይቆርጣል ሊሆን ይችላል በቃ ግን የተወሰነ ነገር መሄድ ጥሩ ነው መግፋት ጥሩ ነው በቃ ይሄ እኮ ነው አሁን እንደዚህ ነው የሚያሸማቀቁ ነው ፎሎ አፕ ልክ ነው ስራም አለው እሱ አሁን ሰራተኛ ነው ሊያነሱት ይችላሉ አሁን ብዙ ሰው ያየውን ነገር እንዳይጠቁም የሚያደርገ ብዙ ፋርማሲ ውስጥ የሚሰራ ስራ አግኝቷል ጠቅላይ ሚኒስትሩን ንግግር እንዴት አያችሁት ነው እየተባባልን እየተነጋገርን ያለ ነው እውነት ለሚዲያ ፍጆታ ነው ሳቹ የተናገሩት ወይንስ ደግሞ በተጨባጭ የኛን መገዛ ይፈልጋል ጉዳዩ በነገራችን ላይ አንድ መሪ እስካሁን ድረስ ባለን ተሞክሮ እስካሁን ባለን አንተ አራት መንግስት ነው ያየው አረ አራት መንግስት ቶሎ ቶሎ ይሄዱትን ጨምሮ ማለት ነው ይበልጣል ይበልጣል ኩዴታው ላይ ነበርክ እንዴ ይበልጣል እሺ ቀጥል አሁን መንግስት ቆጥራ ከገባን እንተም ይበላው ራስ ወይስ ምስት ይደርሳል አይ እንት ድንጋይ ያቀበለ ካለ ለሁሉም ግን ለምን እንደሆነ ያነሳውት እስካሁን ድረስ በነበረው ሂደት ቀድም አንተ ያነሳው ተሞክሯል በመሪነት ደረጃ በቆራጥነት ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድን ሳይዩ ማይተኙ ሰዎች ነበሩ እንቅልፍ ማይወስዳቸው የሳቸው ስፒች ቴራፒ ነው ብለው እንቅልፍ ማይወስዳቸው ሰዎች ነበሩ መሃል ላይ ደግሞ አይ የሳቸው ንግግር ሰለቸን አሁን በቃ እኮ ድራማው በቃ ምክንያቱም ያያየን ያለ ነውና እሳቸው የሚናገሩት ነገር ለየቅል ነው የሚል ተረጋጋሚ ሐሳቦች እየተነሱ ነው እኔ መሃል ላይ ምን አስባለሁ መሰለ በመሪነት ደረጃ ችግሮቹ አሉ የችግሮች አንድ ችግር አለ ብሎ ከተነሳ 60% መፍትሄ ነው ብለው ይላሉ ችግሮቹ አለ ብሎ ከተነሳ እያንዳንዱ ሰው ራሱን መጠየቅ መቻል አለበት ጠቅላይ ሚኒስትር ዶክተር አብይ አህመድ በሻሻም ይያሉ በወርቅ እንጀራ በልተው አቁም ቤተ መንግስትም ገብተው በወርቅ እንጀራ ሊበሉ አይችሉም እሳቸውን ማገዝ የሚቻለበትን መንገድ ግን መፍጠር ያስፈልጋል ለኔ ይሄ ትልቅ ኦፖርቹኒቲ ነው እኔና አንተ ስንደክምበት የነበረው ነገር ነው እሳቸው ቃል በቃል የተናገሩት አይደል አስተሳሰቡን ይሄን አስተሳሰቡን ማለት ነው ሶ ይሄንን አስተሳሰብ መቀየር ያስፈልጋል በተለይ በመምራት ላይ ያሉት በካቢኔ ደረጃ ያሉ ህዝብ የመረጣቸው አካላት ተወካዮች ምክር ቤትም ጨምሮ ማለት ነው በዚህ ሂደት ውስጥ በደንብ አድርጎ ይሄንን አሁን የተነሳውን መነቃቃት ማገዝ ያስፈልጋል ዛሬ ልደታ ክፍለ ከተማ ላይ እንግዲህ የመገባ ፕሮግራምን በተመለከተ የሜድሩክ ኩባንያ የኦሮሚያ ህብረስራ ባንክ ህብረስራ ማህበር ጨምሮ እዛ አካባቢ ላይ ተገኝተው ከወይዘሮ አዳነች አቤቤ ጋር በጋራ በመሆን የጋራ ነገር ለማኖር እንቅስቃሴ እያደረጉ ነው ይሄ ማለት አንድ ርምጃ አሁን ጠቅላይ ሚኒስትሩ የሰጡት አሳይመንት አለ ኢሚዲየትሊ ክፍለ ከተማዎችን ተከፋፍለው እነዚህ አራት አቶ ጥራቱ አቶ ጃንጥራር አዳነችና አቶ መለሰ በመክትል ከንቲባ ማዕረግ ያሉ ናቸው ቀጥታ ወደ ተግባር እንዲገቡ ክፍለ ከተማ ተከፋፍለዋል ሶ በዚህ ሂደት ውስጥ የ60 ቀን መርሃ ግብር አውጥተው 60 ቀናቱን በመርሃ ግብር ሸንሽነው ቀደም ሲል የተነሱ ችግሮች ከግብርና ከመገባ ከቤቶች ከሎችም ጋር ትላንትና ታስተውሳለ ከሪልስቴታል ሚድርጅቶች ጋር በጋራ በመሆን ውይይት አካሄደው ነበር የከተማ ቤትን ችግር ለመፍታት በሚል እንደዚህ ያለው የመፍቴ እርምጃዎች የወረት መሆን የለባቸውም ለምሳሌ ጠቅላይ ሚኒስትሩ መጡ ተናገሩ ከዛ በኋላ ከንቲቦቹም ሆኑ ሌሎች ግብራበሮቻቸው ወጡ ካምፔን አደረጉ ከዛ እንደ ቀንዳውጣ ወደ ቢሮአቸው ተመለሱ አይደል ይሄን ፎሎ አፕ ማን ነው የሚሰራው ማህበረሰቡም ራሱ መስራት አለበት ለምሳሌ የመሰረት ድንጋይ ሲቀመጥ አጀቡ እኮ ህብረተሰቡ ነው ትብስቱ እኮ ምስክርነት የሚሰጠው እኮ ማህበረሰቡ አው ቀድምኛ ያልኩ ይሄንን ነው ምክንያቱም ማህበረሰቡ እነሱ ጋር ቢሄድ ያሰራሉ የመጣን ነው ይላልግን ነው ነው ይሰራላል በቃ ተጠብቅ ምናምን በቃ ስለዚህ ቀድም ያለው ሳሙኤል ያለው ማሽማቀቅ ሲፈጸምበት ወደኛ ይመጣል እንደዚህ ተደርጎ ነበር እዚህ ጋር ሚዲያዎች ትልቅ ሚና አላቸው በሌላ በኩል ግን አንድ ነገር ልንገር እኔ በጣም የሚገርመኝ ነገር እሺ ይሄ አሁን ስለባለ ስልጣናት ነው
ትክክል ስላልሆኑ ባለስልጣናት ይወራን። ይሄ ስራ ትክክል አይደለም የሚሉ ባለስልጣናት ለምድር ነው የማይመጡት። መልካም የሰሩ ባለስልጣናቶች አሉ፣ እነሱን እናመሰግናለን፣ ስለነሱም ፕሮግራም እንሰራለን። ግን ለጊዜው የማህበረሰቡ ከፍተኛ ችግር ይሄ ስለሆነ ነው እዚህኛው ላይ ያተኮር ነው። ግን ባለስልጣናትም ይሄንን ነገር ለምን አወግዙትም? አንድም ባለስልጣን በዚህ በእኛ ቀበሌ በእኛ ወረዳ በእኛ የሆነ ነገር ውስጥ እንደዚህ አይነት ነገር ይደረግ ነበር፣ ይሄንን ለማድረግ እንዲህ እንዲህ አይነት እርምጃ ወስደናል የሚል ሰው ለምንድን ነው የጠፋው? እውነት ሁሉም አይሰሩም ማለት ነው? ከዚህ ስትነሳ ደግሞ ያለ አይሰሩም ማለት ነው አይደለም እኮ አይሰሩም ማለት ነው አይደለም። እከክልል እከክልል እኮ ነው አሁን አይ እንትን ነው አንተ አሁን አውትሻይን አድርገህ ከወጣ ሰንሰለት አለ እኮ ብያለሁ። ለዚህ ነው ቅድም እኔ ስፔሲፊክ እናድርገው። አዲስ ከተማ ክፍለ ከተማ፣ ቂርቆስ ክፍለ ከተማ እያለን ፕሮግራም እንሰራ ሳምንቱ ሮባ በኋላ እነዚህ ሰዎች አዲስ ከተማ ላይ ፕሮግራም ስንሰራ አዲስ ከተማን ችግር እናነሳለን፣ አዲስ ከተማዎች ሳይወዱ በግድ መልስ ይሰጣሉ። እንደዚህ ብንሄድ ጥሩ ነው ብዬ ነው የማስበው። ልክ ነው። አሁን አሁን አንተ እንዳነሳኸው እንደዚህ ያሉ በተለይ ከቅርብ ጊዜ ወዲህ እየተፈጸሙ ያሉ ነገሮች በጣም በከፍተኛ ደረጃ ቅርጻቸውን እየቀየሩ አደረጃጀታቸውን እየቀየሩ እኔ እናንተ ከመናቃቸው ልምድ ክላስተር ፕላስተር ይላል ፎርጂድ በርበሬ ከመጣ እንግዲህ ምን ልትል እንደምችል መገመት በጣም ቀላል። ከሸክላ ይሻላል፣ ከሸክላ ይሄኛው ይሻላል። ይሄ የበርበሬው አካል ነው ቢያንስ። ኬሚስቱ እኮ በጣም አደገኛ ነው አሉ። የዚህኛው የፎርጂዱ ተራራ አላቸው አሉ የሆኑ ባልትናዎች። ባይዘዌ በቅርብ የጋዜጠኛ ቡድን ወደዛ ስፍራ ይሄዳል። እዚህ ሀገር ውስጥ ያሉ በጣም እውቅ ባልትና ሻጮች ናቸው እና ተራራ አላቸው። የበርበሬ አይደለም የቆሻሻ የቆሻሻ ተራራ አላቸው። እና ይሄ የእንትና ነው ትባላለህ ስትሄድ። ከዚህ አሁን አዲስ ጀማሪ ባልትና ልሰራ ከሆነ መጀመሪያ የምትወሰደው እዛ ነው። ይሄ እንትና ነው፣ ይሄ እንትና ነው፣ አንተ የቱን ትፈልጋለህ ትባላለህ። እዛው ኤሪያው ላይ በርበሬ ይመረታል፣ ደግሞ የቆሻሻ ክምር ደግሞ አለ። ከዛ ላይ ይዘገን ይዘገን ይዘገንና ይጫናል አሉ። ከዛ ኬሚስቱ በጣም አደገኛ ነው ለሰው ልጅ። በተለይ ከቅርብ ጊዜ ወዲህ የኩላሊት ፌለሪቲ በጣም በከፍተኛ ደረጃ ቁጥር ጨምሯል አይደል? የምንመገባቸው ምግቦች ናቸው። ግን ያው ኢፔቻ የሚባል አለ፣ የዚህ የህብረተሰብ ጤና ኢንስቲትዩት የሚባል ምንም የማይሰራ ተቋም ማለት ነው። ማህበረሰቡ ላይ በጣም ችግር ያለ ግን ዘርፎች የማያጠና ችግሮችን አጥንቶ የማይናገር ተቋም ነው። በጤና ጥበቃ ሚኒስቴር ስር ያለ እስከ ዛሬ ድረስ እኔ በዚህ ደረጃ የምናገረው መከራከሪያ ካለ ማምጣት ስለሚችሉ በጣም ብዙ የበሽታ አይነቶች እዚህ ሀገር ውስጥ ይከሰታሉ። አጥንቶ ያቀረበልን ግን አንድም የለም። አይ ያጠንናል ግን ልክ ነው በውስጥ ማለት ነው ልክ ነው ብለው ቁጭ ሊሉ ይችላሉ። በውስጥ ነው የሚያጠኑት። ምንም ችግር ካልተገኘበት እኮ እንዴት አድርገው ጥናቱ ምንም ችግር ካላገኘበት በቃ ይተውታል ማለት ነው። በጣም በርካታ መንገድ ላይ ያሉ ለማኞችን አበራከቱብን ብዬ ነው። በየቦታው ካርቶን ይዘው የሚሄዱ ሞንቶርቦ እየተከራዩ ከኪራዩ በላይ እንዴት እንደማያገኙ ባላስብም 40-60 ነው የሚሰሩት ታውቃለህ። እነሱ 40-60 ነው የሚሰሩት እና ለየትኛው ሰው እንደምረዳ ጭምር እያጣፉብን ነው። እና ከጊዜ ወደ ጊዜ በሽታዎች እያደጉ ሲመጡ እያጠና ሊነግርህ የሚችል አካል ያስፈልጋል አይደለም። በሽታው የተከሰተው በዚህ ምክንያት ነው። አሁን በቅርብ ጊዜ ትርፋንጀት በጣም ብዙ ሰው ብዙ ጓደኞቼ እኔ አጠገብ ያሉ ብዙ ጓደኞቼ ትርፋንጀት እየተባለ ብዙ የሚቀደር ሰው እየበዛ ነው። ምንድን ነው ብሎ መጠናት መቻል አለበት። ይህንን የሚያጠና አካል ያስፈልጋል። የጤና ባለሙያዎችም እኮ ዝም ብሎ መቅደድ ሳይሆን ችግሩን ከስሩ ማየት መቻል ያለባቸው ይመስለኛል። አሁን በፊት ስኳር በሽታ የሀብታም በሽታ እኮ ነበር የምለው፣ አሁን ግን የመናጢዳ ሆኖ ጠቅላላ ኮመን ሆነ። ስኳር የሀብታም በሽታ እንደሆነ ነበር የማውቀው። ለምን እንደሆነ ግራ ይገባኝ ነበር። እኔ በቃ እንደ ሀብታም ኮንኩ ስኳር ይዘኛው ምናምን ብለን እንድታስብ ያደረግ ነበር። አሁን ግን በቃ በደለውናል፣ በየቤቱ አለ። አይ እንትን ለምን ሲሪየስሊ እንደዚህ ያሉ ነገሮችን አሁን እኛ ሀገር ላይ የሚመረቱ ፕሮዳክቶችን፣ ሎካል የሚመረቱ ፕሮዳክቶችን፣ ከውጭ የሚገቡ ፕሮዳክቶችን ጭምር በጋራ መስራት ያለባቸው ተቋማት አብረው መስራት ያለባቸው መስሎ ይሰማኛል። እግረ መንገድ ስላነሳ ነው ማለቴ ነው። ቀደም ሲል እኛ ስናነሳ የነበረው ይሄ የኢንፎርማል ግሩፕን በተመለከተ እሱ ብዙ ያነጋግረናል። ኢንፎርማል ግሩፑ በጣም የተደራጀ የራሱ ጦር ያለው የራሱ ወታደር ያለው ያው ልትታፈኑሉ ትችላል ገና ስትወጣ ሊያፍኑላ ይችላሉ። እና የራሱ አደረጃጀት ያለው ኢንፎርማል ግሩፕ አለ። ሁሉም ባይ ዘ ዌይ በቅርብ እዚህ ወጂ መስጂድ የሚባል አለ። ወጂ መስጂድ በቅርብ እዚህ ጋብዘናቸው ነበረ እንግዶች አድርገን ለሚኩራ ላይ ከሚፈጸምባቸው በደልና እንግልት ከ10 ዓመት በላይ
መስጂድ ቦታ አልተሰጠንም ብለው እዚህ እንግዳ አርገን ጋብዘናቸው ነበርና እነሱ ከነገሩኝ ነገሮች መካከል አንዱ አንድ የተሰጣቸው ቦታ ላይ ገና ስንሄድ አሉ ይሄ ጡታቸው አበጠ ወንዶች ምናምን ይመጣሉ አሉ። መቃን ደስ ብሎ ይመጣሉ አሉ። የክፍለ ከተማ አካል አይደሉ። የተደራጀ ቲንክ ታንክ ግን አለ። እና እዚህ ምልሰሩ ነው የመጣችሁት ምናምን ብለው አደናብረው ሰውየውን መተውት ነው ባለመብቱን ወረቀት ያዘውን ዶክመንት ያዘውን ሰውዬ ፖሊስ ደግሞ ምንድን ነው መንግስት የላከው ፖሊስ ደግሞ እነሱን መከላከል አይችልም አይችልም እነሱ መከላከል ደህንነቶች ነን ይሏል ደህንነት ጀምሯል እንዴ እንደዚህ እንደውም በቅርቡ አንዱ ደህንነት ነኝ ብሎ ብዙ ስራ ሲሰራ ተይዞ ስንት አመት ነው እናም ተፈርዶበት ሰምቻለሁ ሰሞኑ አሁን ይሄ ዝም ብለው ጸጉረ ልሙጥ እየተባለ ደህንነት ነን እያሉ የሚመጡ ሰዎች በጣም ቁጥራቸው በርከት ብሏል። መንገድ ላይ አግኝቶ ደህንነት ነኝ ይላል። እንዴት ነው ግን መለየት የሚቻለው እነሱ? ያው የደህንነት መስሪያ ቤት እኮ የሚሰራቸው ስራዎች ይለያሉ። እሺ። ዝም ብለው በመሬት ጉዳይ፣ ባርከበስ ጉዳይ፣ በምንም ጉዳይ እየዘለሉ የሚገቡ አይደሉም። እንደዚህ የተልከሰከሰ ቦታ ላይ የሚመጡ ከሆነ የደህንነት ጉዳይ አይደለም ማለት ነው። ጉዳዩ ደህንነት አይደለም። እንደው ባይሆን ከጀርባ ግን የሆነ ነገር አለው። ይሄ ዲፕ ስቴት ያልነው ማለት ነው። ለምሳሌ በኢህአዴግ ጊዜ የነበረው ዲፕ ስቴት ኢቨን መንግስት እስከ መገልበጥ ድረስ የመንግስት ባለስልጣናትን ሁሉ አፍኖ የመውሰድ ሁሉ ችሎታ የነበረው ነበር ያ ዲፕ ስቴት። ይሄ አሁን የካሳንቺስ መንግስት የምንለው ማለት ነው። በዛ ባሻገር የሃይማኖት ተቋሞችም ራሳቸው ዲፕ ስቴት አላቸው። የሃይማኖት ተቋሞችም የፖለቲካ ፓርቲዎችም። ስለዚህ እኛ ሀገር ዲፕ ስቴት አሁን ዲፕ ስቴቶች ነው የተባበሩት ዲፕ ስቴቶች ማለት ናቸው። የትኛው እንደሚያጠቃ አታውቅም። በጎሳ ይደራጀዋል። አህዳዊ ሆኖ ደግሞ ወገቤን ሽንጤን ያለ አለ። እንደገና በአዲስ አበባ የማንም ምናምን ብሎ ደግሞ እንትን የሚል አለ ምናምን። ሁሉም የየራሱ ቲንክ ታንክ ግሩፕ አለው። ይሄ ነው ቅድም ሳሙኤል ያላቸው ኢንፎርማል የሆኑ ግሩፖች። እነዚህ ነገሮች ምን ሲሆን መሰለ የሚመጡት? መንግስት አቅመ ደካማ ሲሆን እነዚህ የጎሉ ይመጣሉ። ለምሳሌ ፋሺዝም እንዴት ነው የሚቋቋመው ብዬ ጠየቅኩት አንዱን። ይሄ ፋሺስት የሆነ ድርጅትን ስታቋቁም መጀመሪያ የተወሰነ ነገር ዘረፋ ቡድን ይነሳል። ጋንግስተሮች ናቸው። ይሄ መንግስት እነ ቻይና ግሩፕ ምናምን ያባረረ የነበረው በዋነኝነት እኮ ለእኛ ሰግቶን ብቻ አይደለም፣ ለራሱን ሰግቶ ነው። ከዛ መሳሪያ መዝረፍ ይጀምራሉ። ከዛ በኋላ ሰው መቅጠር ይጀምራሉ። ከዛ በኋላ የተደራጁ እንትኑን ግንባሩን እያሰፉት ይመጣሉ። ወደ ፖለቲካ ድርጅት ይሄዳሉ። ከዛ ገዳይ ቡድን ያቋቁማሉ። ከዛ በኋላ እስከ መንግስት ሊደርሱ ይችላሉ። እና ብዙ ጊዜ እንደዚህ ነው አፍሪካ ውስጥ መንግስት እስከ መሆን የሚደረሳት። ዲፕ ስቴቶች በቀላሉ ታስታውስ ከነበረ አሁን የየተቋማት ሴኩሪቲ ምናምን እንቀጥራለን የሚሉት አካላቶች የአንድ ማህበረሰብ ናቸው ተብለው በጣም ይፈራ ነበር እኮ። የአንድ ማህበረሰብ አካል ብቻ ናቸው ተብሎ ሴኩሪቲውን በተመለከተ አሁን ለምሳሌ ለባንክ የሚያቀርቡ ለተለያዩ ተቋማት ላይ ሴኩሪቲ ሲባል የሚያቀርበው የሴኩሪቲ ምንድን ነው ኤጀንሲዎች አሉ። እነዛ ኤጀንሲዎች የአንድ አካል ብቻ ናቸው ተብሎ ከለውጡ በኋላ እንግዲህ ሌላም አካል እንዲካተትበት የተደረገ ይመስለኛል። ያውም አብዛኛዎቹ ጡረታ ወጥተዋል። ያኔ የነሚ ሚስባቱ ምንትን ነበር ምናምን ስለ መስራት ያስፈልግ እንጂ ብዙ ነገር መስራት ይቻላል። ኔ እና የተደራጀ በህቡ የተደራጀ ቡድን በእርግጥ በጣም በርካታ በስጋት ደረጃ የሚቀመጡ ሀሳቦች አሉ። ቅድም ያነሳ ናቸው። አሁን ብርሃኑ የተባለ አድማጫችን በየአገልግሎት ሰጪ ተቋማት ላይ ከላይ እስከታች ተደራጅተውና ተናበው የሚሰሩት አንድ አይነት ናቸው። ወዴትም ሄደ አቤቱታ ብታቀርብ ሰሚ አታገኝም። በዚህ ደረጃ ተስፋ እንድትቆር ተደርጋል ማለት ነው። በዚህ ደረጃ ምንም አላመጣም ብለህ በቃ ምንም አላመጣም ብለህ እንድትቀመጥ ማለት ነው። አሁን እየሆነ እኮ ያለው እንደዛ እኮ ነው። ለምሳሌ በዚህ በመዲናችን አዲስ አበባ ጥጋ ጥጋ አካባቢ የኦሮሚያ ድንበር ደግሞ ኤሪያዎች አሉ። አሁን ደግሞ የመጣ አዲስ አጀንዳ ማለት ነው። አዲስ አጀንዳ ነው እሱ። አዲስ አበባ ውስጥ ያልተካተተም ይሄ የኔ ነው። ኦሮሚያና አዲስ አበባ በራሳቸው ግርግር ይፈጥራሉ። በዛ መካከል ያለ ነዋሪ አለ። እዛ መካከል ላይ ያለ ነዋሪ ይሄ መሬት የኦሮሚያ ነው፣ ይሄ መሬት የአዲስ አበባ ነው ብሎ ሰዎች ካርታቸውን ብቻ ይዘው የተቀመጡ ሰዎች አሉ። ዝም ብሎ የተቀመጡ ሰዎች ማለት ነው። እንደዚህ ያሉ ነገሮች ይሄ ለቡድንተኛው ጥሩ እድል ይሰጠዋል። ይሄ እኮ ነው ቅድም ያልኩ የመንግስት አቅመ ደካማ መሆን የሚፈጥራቸው ነገሮች ናቸው። መንግስት ጠንክሮ መውጣት አለበት። በቃ መንግስት መሆን አለበት። ሀገር ማስተዳደር ማለት አለበት። ሀገር አስተዳድራለሁ ማለት አለበት። ይህን በተግባር ሊያሳየን ይገባል። መንግስት አይደለም እያልክ ነው? አዎ ኖ፣ የእሱ አቅም በደከመ ቁጥር እነዚህ ቡድኖች እየጎለበቱ ይሄዳሉ። እሱን ነው እሱን መንግስት በጣም መስራት አለበት። እንዴ
ግቦ በላ ብለህ እኮ ሰውየውን እንትን የምትለው ከሆነ የሆነ ቼን አላቸው የሆነ ፖሊስ መጥቶ ይዞ ይሄዳል። መንገድ ላይ ሰው ሲደበድብ አገኘሁት ብሎ ያስራል እኮ በቃ እኮ ፊኒሽድ። ከዛ ሶስት ምስክር ምናምን ይዘጋጃል ይቀነባበራል ትገባል። ምንም አታውቀውም እኮ አንተ አንተ በዛ በኩል አላለፍክ ሊሆን ይችላል። እና እነዚህ ኔትወርክድ ናቸው የምንለው ከፖሊስ ከደህንነት ከምናምን ከምናምን ጋር ሌቦቹ ተሰባስበው የፈጠሯቸው ቼኖች ናቸው። ያ ማለት ፖሊስ ሌባ ነው ማለት አይደለም፣ ደህንነት ሌባ ነው ማለት አይደለም። ግን እዛው መዋቅር ውስጥ ያሉት ሰዎች ተደራጅተው የሆነ ኔትወርክ ዘርግተው በሱ ኔትወርክ ነው የሚሰሩት እና መስሪያ ቤታቸውን ሽፋን በማድረግ የሚጠቀሙ ሰዎች አሉ። ይሄ የተለመደ ነው እና ይሄ ከተለመደው አሰራር መውጣት አለብን። እነዚህ ዲፕ ስቴቶች፣ እነዚህ በጥልቅ ተደራጅተው ሀገርን የሚጎዱ ሰዎች መንግስት ሊሰብረው ይገባል። ይሄ አሁን ተመለሰልኝ ታውቃለህ፣ ባለፈው የዚህ እዚህ አካባቢ ያሉትን ሌቦች ለምንድን ነው የማትይዙት? እኔ ከእንቁላሏ ከሚሉት ወገን ነኝ። እንቁላል የሰረቀ ሰው ቀስ እያለ ምን ይሰርቃል? ዶሮዋን ይሰርቃል። ቀስ እያለ ወደ በሬው ይሄዳል። አረ ለምንድን ነው የማትይዙት? አይ እነሱ እኮ ሞባይል እኮ ነው የሚነጥቁት አለኝ አንድ ኮማንደር። ሞባይል እኮ ነው እነሱ የሚነጥቁ፣ ቦርሳ ምናምን እኮ ነው የሚነጥቁት። የተደራጀ የሚባል ቡድን የለም አለኝ። ኦኬ እስኪ ደራጁ ነው ለካ የምጠብቁት አልኩት ማለት ነው። ያንን ፓርትማ እኔ እነግርሃለሁ። እሺ በደርግ ዘመን ኢፊድሪ ሲመሰረት ከሁሉም ክልል የክልል ባለስልጣናት መጡ። አላውቅም የከፋ ይሁን የሆነ ክፍለ ሀገር ያን እንግዲህ ደርግ ነው የደርግ ሊቀመንበር የደርግ ምንድን ነው የሚባሉት የክልሉ እንትን አልነበሩ የደርግ አባል የሚባሉት እንደሱ አይነት ሰው ነው ኢፊድሪ ሊመሰረት ለሱ መጣ። እዚህ ሲመጣ መኪና ቁሞ አውቶብስ ተራ አካባቢ ሲንከረፈፍ ይመስለኛል ይዘውበት ሄዱ። ሻንጣው ምናምን መኪና ውስጥ የነበረ ምናምን ሳምሶናይቱን እንዳለ ይዘውት ሄዱ። ኢቨን የስብሰባ መግቢያ ባጁ ምናምን ሁሉ ተወስዶበት ቀጥታ ፌዴራል ፖሊስ ሄደና አመለከተ። ፖሊስ ጠቅላይ መምሪያ ምናምን መሰለኝ ጊዜና ወደ ማዕከላዊ ላከው። ማዕከላዊ ስብሰባ ስንጠፋው የት አካባቢ ነው እንደዚህ እንደዚህ በቃ 11 ሰዓት ላይ ነው ችግር የለም አላቸውና አሰናበታቸው። 11 ሰዓት ሲመጡ ከተወሰደባቸው ብር ላይ 250 ብር ብቻ ጎሎበታል። የቀረው ጠቅላላ ሻንጣው ሳምሶናይት ውስጥ ያለው እቃ መግቢያው ምናምን ሁሉ ተሰጣቸው። ሰውየው እንዴት አገኛችሁት አላቸው። ሌቦቹ በየአካባቢው ላይ ማን ማን እንደሚሰርቅ ፖሊሶቹ ያውቋቸዋል፣ መረጃው አላቸው። መረጃ ማለት እዛ አካባቢ የሚሰርቀው ሌባ ይታወቃል። ስለዚህ ምንድን ነው አንዱን ይዝና እዚህ አካባቢ እቃ ወስዳችኋል አምጡ ካልበለዛ ጠቅላላችሁ ምናምን ሲባሉ ሌቦቹም ቼን ስላላቸው ይተዋወቃሉ። እንደዚህ ነው። አሁን እኮ ቃ የሆነ ቦታ ላይ እኮ ሞባይልህ ከተነጠቀ እዛ አካባቢ እኮ አንድ ሰው ፈልገህ ኧረ እዚህ አካባቢ ያሉ ሌቦቹን ብል እኮ የአካባቢ ሰው እኮ ያውቃቸዋል እኮ። ሌላው ቢቀር ያለ ቀጠና ሄደህ መስረቅ አትችልም። አሁን ቀጠና አላቸው። ዝም ብለህ በሰው ቀጠና ገብተህ መስረቅ አትችልም። ዘው ትላለህ። አዎ እና ፖሊስም ውስጥ ቼን አላቸው እዛ አካባቢ ከሚመጡ መስሪያ መድበን ነው የምንወጣው አለኝ እኮ። አዎ እኮ አልኩህ እኮ። ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። በእርግጥ አሁን ባለፈው ለጋዜጠኞች የተዘጋጀ ጉብኝት ነበረ አይደለም? አሜ እዛ ጉብኝት ላይ እኔ የፖሊስን ስራ ሳይ አድንቄ ነው የወጣሁት። እነዚህንም ነገሮች አብሮ ቢያዋቸው ጥሩ ነው እላለሁ። በተለይ ይሄ ከተማ ጥበቃው ሰላማዊ ፖሊስ ላይ ትኩረት ቢደረግ፣ ይሄ በሀገር ደህንነት ላይ ይሄ ከፍተኛ የሆነ ዲፕሎማቲክ ጥበቃዎች ላይ ከፍተኛ የሆኑ የባለስልጣን እንትኖች ላይ ምናምኖች ላይ ፖሊስ እየሰራ ያለው ነገር ጥሩ ነው። ግን ታች ያለነው ላይ ደግሞ እሱንም ላይ ስሩ። አይ ጋንግስተሩን እየፈጠር ከአንተ እዛ ያለውን ብታደራጅ ምን ይጠቅማል? አሁን እኮ ይኸውልህ ከፎቶሾፕ ውጡ እያልን ያለነው እኮ ለዛ እኮ ነው። ለምሳሌ የተሰሩ ነገሮች የሉም አይደል? አዎ መኪና ይጠፋል። ለምሳሌ ልበል በቀን 7 አሁን በሬሾ አዲስ አበባ ላይ በቀን 7 ሞባይል ሆኗል። አሁን ሞባይል ሆኗል። በቃ ልክ ሞባይል ሆኗል እና 50 ዓመት ሰውየው ሌባ ካልሆንክ ነው መኪና መግዛት የምችለው ባይ ዘ ወይ ዚስ ዴይስ አዎ ሌባ ካልሆንክ ከሆንክ ነው እንጂ ገለባበት ግብ ምን አደረኩት? ሌባ ካልሆንክ ነው በአጭር ጊዜ ውስጥ መኪና መግዛት የሚችል ሰው አሁና ሌባ ነው። በቃ እኮ ታ ሌባ ከሆንክ በል። አዎ እና በጊዜ ሂደት በጣም ረጅም ጊዜ ሁለተኛ ቋንቋ ነው እንደ አማርኛ የኔ ግራል። አይ አሁን ሌላ ነገር ባታስወራኝ ጥሩ ይመስለኛል። ክፉ ነገር ልታናግረኝ ነበር ወደ ቅኝ ግዛት
የተከበራችሁ አድማጮቻችን እያደመጣችሁ የነበራችሁት አዋሽ 90.7 ነው። ማሜና ዳርሴ የመንግስት አቅም ማጣትም ሆነ አለማጣት መፍትሄ አያመጣም። መንግስት ጥቆማ በደረሰው ቁጥር ሰዎች ይቀይራል ያባራል። አዲስ ሲመጣ የነበሩት ሌቦች ወደ ነርሱ ሲስተም ያስገቡታል። ሲስተሙ እንደዚህ ያለ ይደረጃል። እኛ ምን ሞታለን? ከዛ ሌላ ትውልድ ይተካል አለ ልጅ አስተያየት ያነበብ ክሎ መሰለኝ። ትውልድ ይተካል ለከብሬ ነው ልኩ ይው በደል ግዘም እንዲይትቀየ ነው ዲያዲግ ዘም እንዲይትቀየ ነው አሁን ባለፉት አራት አመታት እናንተ 66ቱ የፈጠራችሁ ችግር ነው። አረ የኛ አባቶች ናቸው እነሱ እኮ የኛ ትውልድ አይደሉም እኮ የ66ቱ የፈጠረው ነው። ኤኒዌይስ ግን እናንተን ዳፋኛ እየከፈልን ነው ተመስገን በዚህ ሂደት ውስጥ ምኛ ስላለን። ዳርሰማ ሶሪና መሐመድ ስራጅ በጋራ አብረን ፕሮግራሙን እያስተናገድናችሁ ነበር። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ነበር። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ኢትዮጵያችንን በጣም ሰላም ሆና በተለይ እንደዚህ ያሉ ኢመደበኛ የሆኑ ግሩፖችን አስወግደን አደረጃጀቶች ብቻ ሳይሆኑ ለበጎ የሚደራጁ ኢመደበኛ ቡድኖች ቢኖሩ ምንም አይደለም። ግን ባጭር ጊዜ አታስመስለው የሚቀጥለው ሳምንት አስመስልከው ምንን እንትኑ ይሄ ባጭር ጊዜ ተገላግለ ምናምን ምትል ወገባችሁን ጠበቅ አድርጉ ብዙ ነገር ይጠብቃናል። የ60 ቀናት ፕሮጀክት ውስጥ ይካተታል ብዬ አዎ ከባድ ነው ማሚ በያላችሁ በሰላማችሁ ይብዛ። አዋሽ ወቅታዊ